Hello everyone, this is lecture 5. Lecture 5 will be on methods and materials. ይሄኛው portion of a proposal ትንሽ ሰፋ ስለሚል በሁለት ፓርት ነው የምናየው። so methods and materials part 1 አሁን እናያለን ማለት ነው። so አንደኛ ከintroduction ተነስተን literature review objective እያለ መተናል። now the fourth section of a proposal, the main body of proposal ላይ አራተኛው section is methods and materials። እዚህ ውስጥ ብዙ sectionዎች አሉን starting from study area and period up to the ethical consideration and dissemination of research work. So all these are basic components of methods and materials, relevant nacho, they should be included. So in this lecture we're going to see these parts up to operational definition from the study area and period up to operational definition of this methods and materials section ምን ይመስላል የሚለውን እናያለን። So methods and materials methodology, you can use either of them interchangeably. So the methodology section, basically it's a procedure. It explains the procedure that will be used to achieve the objectives. So ከላይ ሴት አድርገን የተነሳነው ኦብጀክቲቭ አለ። ያንን ኦብጀክቲቭ አቺቭ ለማድረግ የምንሄድባቸውን መንገዶች የምንመርጠውን ዲዛይን ጥናቱን የምናጠናበት ቦታ መቼ ነው የምናጠናው፣ እንዴት ነው የምናጠናው፣ ስንት ሰው ነው የምናካተው፣ እንዴት ነው እነዛን ሰዎች የምንመርጠው፣ ከዛ ከነሱ ዳታ እንዴት ነው የምንሰበስበው፣ የሰበሰብነውን ዳታ ሚኒንግ ለመስጠት ኢንተርፕሬት ለማድረግ ምንድን ነው የምናደርገው የሚለውን ነገሮች በሙሉ የምናስረዳበት ፓርት ነው። ስለዚህ all the procedures from objective up to data analysis and interpretation እንዴት ነው የምንሰራው የሚለውን ኤክስፕሌን የሚያደርግልን ሴክሽን ነው። so it's very important በጣም ኤምፋሲስ ሰጣችሁት ልትሰሩበት የሚገባው part of your proposal ነው። so ምንጊዜም ሜቶዶሎጂ ሴክሽናችሁ ስትጽፉ you have to be very careful። በደንብ ቁጭ ብላችሁ ጊዜ ሰጣችሁ አስባችሁበት መጻፍ መቻል አለባችሁ። ምናልባት the entire proposal proportion ምን ያህል ነው እያንዳንዱ ሴክሽን የሚይዘው ብለን ስናይ ከኢንትሮዳክሽን እስከ ሊትሬቸር ሪቪው እስከ ኮንሰፕቹዋል ፍሬምወርክ comparatively ብዙውን ፓርት ሊይዝ ይችላል የፕሮፖዛላችንን ማለት ነው በሳይዝ በፔጅ ነምበር አንፃር። ግን ከኢምፖርታንስ አንፃር at the end of the day የተነሳንበትን ፕሮብሌም ስቴት አድርገን እንደዚህ ነው ብለን ኢንትሮዲዩስ አድርገን ሊትሬቸር ሪቪው አድርገን ኮንሰፕቹዋል ፍሬምወርክ ሰርተን ኦብጀክቲቭ ጽፈን how to answer that study question ወይም how to achieve the objective የሚለውን የምንመልስበት በጣም ኢምፖርታንት ፓርቱ። ይሄንን በደንብ ካላወቅ ነው እንዳልነው ከኛ ኦብጀክቲቭ ጋር የማይሄድ ሪሰርች መጨረሻ ላይ ሰርተን ልንገኝ እንችላለን። even though by proportion አብዛኛውን part of the proposal ላይዝ ይችላል፣ ግን it's a very important part of a proposal. so ኦብጀክቲቫችን በትክክል ማወቅ ፎከስድ እንድንሆን ያደርገናል ብለናል። in addition to that ኦብጀክቲቫችን ካወቅን በኋላ ደግሞ how to achieve the objective የሚለውን ነገሮች በደንብ ማወቅ መቻል አለብን። therefore methodology section is an important section that has to be done carefully. so እነዚህን ሰብሴክሽኖች of a methodology one by one እናያለን ከዚህ ጀምረን። so what study area and study period, like clearly study area ማለት ጥናታችሁን የት ነው የምታጠኑት ማለት ነው። so ጥናታችሁን የት ነው የምታጠኑት? አንድ ሆስፒታል ኤክስ ውስጥ ሊሆን ይችላል። so ስለ ሆስፒታል ኤክስ የምናስረድበት ቦታ ነው። ጥናቴን ሆስፒታል ኤክስ ጋር ነው ማጠናው። ሆስፒታል ኤክስ ደግሞ በዚህ በዚህ ክልል በዚህ ወረዳ ይገኛል፣ ስለ ሆስፒታሉ ስለሚሰጠው ሰርቪስ፣ ስላለው ስታፍ፣ ስለ ፔሸንት ፍሎው and everything እያወራን ከዛ ከኛ ጥናት ጋር ስፔሲፊክ የሆኑ ሬሌቫንት የሆኑ አዲሽናል ነገሮች ካሉ እነሱንም አውርተን ማለፍ እንችላለን። ለምሳሌ ስለ ኤችአይቪ ፔሸንት እያወራን ከሆነ ኤአርቲ ክሊኒኩ መቼ ተቋቋመ፣ ስንት ፔሸንት አለው፣ ስንት ስታፍ አለው፣ እዛ የሚጠቀመው ፔሸንት ከየት ይመጣል፣ እነዚህ ነገሮች በሙሉ ብሪፍሊ ስለምናጠናው ነገር የምናወራበት ቦታ ነው። ምን ጊዜ ምናልባት ከላይ ልንጀምር እንችላለን። ሆስፒታሉ ከየት ነው የሚገኘው ብለን ጀምረን ልናወራ እንችላለን። አት ኤንድ ግን አዲስ አበባ የሚገኝ ሆስፒታል ከሆነ ለምሳሌ ዘውዲቱ ላይ ያጠናን ከሆነ አዲስ አበባ ይሄን ያህል ሆስፒታሎች አሏት፣ ይሄን ያህል ፕራይቬት፣ ይሄን ያህል ገቨርንመንት እና ከዛ ውስጥ አንደኛው ዘውዲቱ ሜሞሪያል ሆስፒታል ነው። ዘውዲቱ ሜሞሪያል ሆስፒታል ደግሞ የሃይፐርቴንሽን እና ሌሎች ክሮኒክ ህመሞች ክትትል የሚደረግበት ክሊኒክ አለው። እዛ ክሊኒክ ውስጥ ይሄን ያህል ሃይፐርቴንሲቭ ፔሸንት ፐር ማንት ይታያል፣ ሰርቪሱ እንደዚህ ነው፣ በዚህ ያህል የጤና ባለሙያዎች ይሰጣል እያልን እናወራለን ማለት ነው። ከጀነራል የሆነ ነገር ተነስተን ያጠበብ ነው
የኛን ስተዲ በሚመለከት ሆስፒታል ውስጥም ሆኖ የኛ ስተዲ ጋር ምን የሚያገናኘው ነገር አለው ብለን ያገናኘዋል ብለን የምናስበው ኤሪያ ብቻ እናወራለን። ስለዚህ አውትፔሽንት ዲፓርትመንት ላይ የሚሰራ ስተዲ ከሆነ ስለዛ ሆስፒታል ስቲል ናሮ ዳውን አድርገን ስለ አውትፔሽንት ዲፓርትመንቱ ነው በደንብ ማስረዳት መቻል ያለብን ማለት ነው። ሶ ዳት አንባቢያችን በደንብ ጀነራል ኢሜጅ ይኖራል። ከላይ ጀምሮ ሆስፒታል የት ነው የሚገኘው፣ ምንድነው የሚለው፣ የሚገኝበት ቦታ ማን ነው የሚለው ከማወቅ ጀምሮ አፕቱ ፋይናል ሃይፐርቴንሽን ላይ ያጠናን ከሆነ ሃይፐርቴንሲቭ ፔሸንቶች የሚከታተሉበት ክሊኒክ ምን ይመስላል፣ ስንት ፔሸንት አለው፣ ስንት ሐኪም አለው፣ ስንት ነርስ አለው ኤንድ ሰርቪሱ ምን ይመስላል የሚለው እናወራለን ማለት ነው። ስለዚህ ኢን ጀነራል we have to be able to give a brief። ይሄ ብሪፍ ነው። ቅድም ያወራነው ነገሮች ሰፊ ሊመስሉ ይችላሉ ኮንተንቶቹን ግን we have to be able to write it briefly. We can add the location of the hospital in reference to known cities. ለምሳሌ ዘውዲቱ ሜሞሪያል which is located in አዲስ አበባ እንደዚህ ከዛ ጂኦግራፊካሊ የሚያስፈልጉ ነገሮች ካሉ ፖፑሌሽን ሳይዝ በተለይ ኮሚኒቲ ቤዝድ ስተዲ እያጠናን ከሆነ ሆስፒታሉ ኢን ጀነራል አዲስ አበባ ብለን ከማለፍ አዲስ አበባ ውስጥ ይሄን ያህል ሰው አለ እያልን ልናወራ እንችላለን ማለት ነው። ከዛ ምን ያህል ሄልዝ ፋሲሊቲ ያለ ፕሮግራም ዲስክሪፕሽን ማለት ቅድም እንዳልነው ኤአርቲ ላይ የምናጠና ከሆነ ስለ ኤአርቲ ሰርቪስ በከተማዋ ላይ ወይ ደግሞ በዛ ሆስፒታል ፓርቲኩላርሊ ምን ይመስላል የሚለውን እያወራን እንሄዳለን ማለት ነው። ግን እነዚህ ነገሮች ብሪፍሊ መጻፍ መቻል አለብን። በጣም ወደ ምንፈልገው የኛ ስተዲ ኤሪያ የሆነበት ቦታ ላይ ከሆነ we can give more relevance ልክ እንደ ሊትሬቸር ሪቪው አጻጻፍ ባለፈው እንዳየነው ስንጀምር ከጀነራል ከላይ ተነስተን እያጠበብነው ነው የምንሄደው። ከላይ የት ነው ስተዲ ኤሪያው የሚለውን እያየን መጣና ፋይናሊ ስለ ክሊኒካችን ኤአርቲ ክሊኒክ ምን ያህል ፔሸንት አለው፣ ስንት ፔሸንት መቀበል አቅም አለው ስታፉ እያለን እናወራለን። ግን ሞር ኢንፋሲስ የምንሰጠው እዚህ ጋር በጣም ትንሽ ኢንፋሲስ ነው የምንሰጠው። ቶሎ ወደ ደብት እየገባን እዚህ ጋር ያለውን ነው በደንብ ለኦዲየንሳችን መንገር የምንፈልገው። ከላይ ያሉት እንደ መግቢያ ሰርቪሱ የሚሰጥበትን ቦታ ሎኬሽን እንዲያውቁ አመጣጡ እንዲያውቁ እንጂ ብዙ ማስረዳት አያስፈልገውም። ስለዚህ አገን ሞር ፎከስ የምንሰጠው ስለ ፓርቲኩላር ስተዲ ኤሪያ ወይም ስተዲ ኢንትረስቱ ነው። ስለዚህ ከሌሎች ሆስፒታሎች ይልቅ ስለ ዘውዲቱ ሜሞሪያል ሆስፒታል እንድታወሩ እንፈልጋለን። ከዛ ባለፈ ደግሞ ስለ ሃይፐርቴንሽን ክሊኒክ ምን ይመስላል የሚለውን የበለጠ እንድታወሩ ይፈልጋል ማለት ነው። ዋን ኮመንሊ ኤክስፒሪየንስ የማደርገው ኢንካውንተር የማደርገው ፕሮብለም ኮመን ሚስቴክ ኢን ፕሮፖዛል ራይቲንግ ምንድነው ፕሮፐር ኔም አለመጠቀም ለቦታዎች ለሆስፒታሎች እና ኮንሲስተንትሊ ያንን ስም መጠቀም አለመቻል። ለምሳሌ የካቲት ሆስፒታል በተለምዶ የካቲት እያልን አሳጥረን ልናወራው እንችላለን እርስ በርስ እናወራ፣ ግን ትክክለኛ የሆስፒታሉ ስም የካቲት 12 ሆስፒታል ሜዲካል ኮሌጅ ነው። ይሄንን ስም ነው ስለዚህ ፕሮፖዛላችን ላይ መጠቀም ያለብን። አንባቢያችን ስታንዳርዳይዝድ የሆነ ትክክለኛ ኔሚንግ እንድንሰጥ ይፈልጋል ለስተዲ ኤሪያችን ማለት ነው። ስለዚህ የካቲት 12 ሆስፒታል ብሎ መጻፍ እንደዚህ ተገቢ አይደለም ማለት ነው። ኖት ኦንሊ ፕሮፐርሊ መጻፍ ብቻ ሳይሆን ኮንሲስተንትሊ መጻፍ አለብን። አንዳንድ ቦታ ላይ እንደዚህ አንዳንድ ቦታ ላይ እንደዚህ አይነት አጻጻፍ መጻፍ የለብንም። we have to be consistent. this is very important because ኦዲየንሳችን ኢንተርናሽናል ኦዲየንስ ነው የኛን ፔፐር የሚያነበው እና ስለ ሆስፒታላችን ስናወራ የተለያየ አይነት ስም የምንጠቀም ከሆነ አንድ አይነት ሆስፒታል ይሁን አይሁን ራሱ አያውቅም። በዛ ላይ እኛን ክሪቲሳይዝ እንድንደረግ የሚያደርገን ነገር ነው። እንዲህ አይነት ነገሮችን ፕሪሳይስሊ ሞር ፎከስድ ሆነ መጻፍ አለመቻላችን። ስለዚህ you have to pay attention to that. So the second is study period. Study period ማለት in short ጥናቱ የሚካሄድበት ጊዜ ስንል ሲምፕሊ ዳታ ኮሌክሽን ፔሪድ ወይም አክቹሊ ወተን ፊልድ ላይ ስተዲውን የምንሰራበት ዳታ የምንሰበስብበትን ፔሪድ ለማለት ነው። ብዙ ጊዜ ስተዲ ፔሪድ ላይ የሚጻፈው ቴሲስ ዱሬሽናቸው ነው። የአንድ አመት ጋፕ ከዚህ እስከዚህ ብለው የሚጽፉት ኢንታየር ቴሲሱ ገና ቶፒክ ከመመረጡ አንስቶ አናሊሲስ ጽፈው እስከሚሰጡ ድረስ ያለውን አመት ከምናምን የሆነ ጊዜ ነው ጽፈው የሚያስገቡት እና ያ ለማለት ሳይሆን ዳታ ኮሌክሽን ዳታውን አክቹሊ ዳታ የምንሰበስብበት ፔሪድ። ስለዚህ ፕሮፖዛል ጽፈን ከጨረስን በኋላ ወተን ለሁለት ወር ሊሆን ይችላል ለሶስት ወር ከዚህ ጊዜ ዳታ ሰበስባለሁ የምንልበትን ሰዓት ነው ስተዲ ፔሪድ ብለን መጻፍ ያለብን። ሶ ሌትስ ሲ የኛን ኤግዛምፕል practice of hygiene and associated factors. So methods and materials is the fourth section of the proposal. So the first subsection is study area and study period. እኛ ኮቪድ-19 ሴንተሮች ላይ ነው ማጥናት የምንፈልገው። ስለዚህ ኦዲየንሳችን ስተዲ ኤሪያ እና ስተዲ ፔሪድ ሲባል መስማት የሚፈልገው ስለነዚህ ኮቪድ ሴንተሮች ነው። እንዴት ነው የምንጀምረው? the study will be conducted at 3 COVID-19 care centers in አዲስ አበባ ኢትዮጵያ
የካኮተቤ ጀነራል ሆስፒታል፣ ሴንት ፒተር ሆስፒታል ኤንድ ዊሊያም ኮቪድ-19 ኬር ሴንተር። የእነዚህን ሆስፒታሎች ስም በትክክል አልጻፍኩት ይሆናል ከረንትሊ ስላለው ነገር መረጃ ስላሰበሰብኩ ነው። ስለዚህ እዚህ ላይ we have to focus በቃ ትክክለኛው ስሙን ኮቪድ ሴንተሩ የተለየ ስም ካለው በእነዚህ ሆስፒታሎች በነባር ሆስፒታሎች ያለው ራሱ የእነሱን ስም መጻፍ ያስፈልጋል ማለት ነው። ክሊርሊ መጻፍ አለብን። and after that እዚህ ጋር briefly እንደ ኤግዛምፕል ያመጣሁት ከፈለግን ኢትዮጵያ ውስጥ ለኮቪድ ማከሚያነት የተዘጋጁ ሴንተሮች በኢትዮጵያ ደረጃ ናሽናሊ ስንት ናቸው፣ ምን ይመስላሉ ብለን ማውራት እንችላለን። ላይክ ሄልዝ ሴንተሮች ሪሞዴልድ ሆነዋል፣ ሆስፒታሎች ሪሞዴልድ ሆነዋል፣ ሌላ መጠለያ ቦታዎች፣ አዳዲስ ሆስፒታል ፕሪቪየስሊ ሆስፒታል ያልነበሩ ነገሮች ሪሞዴልድ ሆኗል እያለን ማውራት እንችላለን ማለት ነው። ስለዚህ for this purpose the first two centers are organized by reorganization of an existing hospitals and the third is a makeshift hospital remodeled from a previous recreational center. The hospitals can accommodate ይሄን ያህል patient, they have ይሄን ያህል ICU እስካሁን ድረስ ይሄን ያህል ትሪት አድርገዋል እያለን እያጠበብነው እንመጣለን እና ሞር ፎከስ ለስተዲ ጥናቱን የምናጠናበት ቦታ እያወረን ነው እንመጣና አንባቢያችን ስለ ኮቪድ-19 ኬር ሴንተር ስላሉት ስታፎች ስናወራ እዚህ ጋር in addition I forgot to mention the number of staffs። ስለዚህ ስታፉ ምን ያህል ነው፣ ስታፍ ስንት ስታፍ አለው ኢን ጀነራል ማለት ነው። ፖሲብል አሁን ጥናትን ፕሮፖዛል ስንጽፍ መጀመሪያ አስቀድመን ሄደን ሴንተሮቹ ላይ ስንት ስታፍ አለ ብለን ከሂውመን ሪሶርስ ወይም ከስታፍ አፌርስ እነዚህ መረጃዎች ወስደን መምጣት ይችላል። ስንት ነርስ፣ ስንት ሰፖርት ስታፍ እነዚህን ሁሉ ሰብስበን መጣና በየሴንተሩ ይሄን ያህል የጤና ባለሙያ አለው፣ ይሄን ያህል ደግሞ ድጋፍ ሰጪ ሰራተኛ ከጤና ባለሙያ ይሄን ያህሉ እንትን ነው ከተቻለ ዳት ፋር ዲቴል ከተቻለ በሙያቸው ይሄን ያህል ሜዲካል ዶክተርስ ይሄን ያህል ነርስስ ይሄን ያህል ሄልት ኦፊሰርስ እያለን መበታተን እንችላለን። ሰፖርት ስታፉንም በዛው ልክ መበታተን እንችላለን። ግን አትሊስት ኢን ጀነራል ይሄን ያህል የጤና ባለሙያዎች እና ደግሞ ሰፖርት ስታፍ እያለን መግለጽ እንችላለን። ስለዚህ ሶዳት አንባቢያችን ምን አይነት ሴታፕ ላይ ጥናቱ እንደተሰራ ይገባዋል ማለት ነው። ባያየው ሆስፒታሎቹ መጀመሪያ ምን ነበሩ፣ አሁን እንደዚህ የተደረጉት፣ ከዛ በውስጣቸው ምን አይነት ስትራክቸር አለ፣ ስንት ሰው የመቀበል አቅም አላቸው እያለ ስታፉ ምን ይመስላል የሚለውን ማወቅ ይችላል ማለት ነው። So the study period ደግሞ will be stated as the study will be conducted from October 20 to December 31st 2020. So this will be እኔ ያቀርኩት ዳታዬን ከኦክቶበር 20 እስከ ዲሰምበር 31 በዚህ ጋፕ ውስጥ በዚህ ዱሬሽን ውስጥ ሄጄ ዳታዬን ከስታፉ ተሰበስባለሁ ብዬ ያቀርኩበት study period ነው። So this will be my study period. The second subsection is the study design. So with the study design ስንመጣ since epidemiology ክላስ ላይ በደንብ ከቨርድ ስለሆነ እዛ ሄዳችሁ ሪፈር እንድታደርጉ ነው የሚጠበቀው። ጀስት አሁን አንድ በትንሹ ሰመራይዝ አደርገዋለሁ። ሶ ልክ ኮርሳችንን ስንጀምር what are the ways or the knowledge generate የምናደርግባቸው መንገዶች ሶርስስ ምንድን ናቸው ብለን ጀምረን ነበርና the first one is non scientific evidence ብለናል። ዴይሊ ኢንካውንተር ከምናደርጋቸው ነገሮች ኤቪደንስ ብለን ልንይዛቸው ማንችላቸው ግን ሶርስ ኦፍ ናውሌጅ የሆኑ ነገሮች አሉ። ለምሳሌ እነዚህ ዩቲዩብ ቪዲዮስ፣ just parental instincts, infowars እነዚህ እንደ አይነት ነገሮች በሙሉ ምንድናቸው? these are two subjective የሆኑ sources of knowledge. so እንደ አይነት ነገሮችን we do not use it in a scientific world. so scientifically ደግሞ ጀነሬት የምናደርጋቸው ኤቪደንሶች አሉ that can be used as not only a knowledge but as a fact. ይሄ ነገር ነው፣ ይሄ ኮቪድን ያመጣው እንትን ነው፣ ኮቪድ በእንትን ይተላለፋል፣ እጃችንን ባለመታጠብ ከአንድ ስታፍ ወደ ሌላ ስታፍ ከፔሸንት ወደ ፔሸንት ይተላለፋል ስንል these are just facts እና ይሄን ከመጣ ነው through scientific procedure ሄደን ያመጣ ነው knowledge ነው ማለት ነው። so ከሳይንስ የምናገኘው knowledge is credible source. so scientific studies ከየት እስከ የት ይሄዳሉ ነው፣ ከዚህም አልፎ ይሄዳሉ by the way ግን the minimum the simplest form እናያለን ማለት ነው። the first thing አንድ የማናውቀው ነገር ሲኖር the first thing ከምንድን ነው የሚጀምረው? አዲስ ለምሳሌ ኮቪድ አዲስ የተያዙ ሰዎች ሲመጡ ከኬዝ ሪፖርት ነው የምናገኘው። ቻይና ውስጥ ዲሰምበር ላይ ይሄን አንድ ሰው እንደዚህ ሆስፒታል ላይ ፕሬዘንት አደረገ the next day እንደዚህ እያሉ መጡ እየተባለ ምን ይሆናል? መጀመሪያ ከሲንግል ኢንዲቪጁዋል ስለዚህ አንድ ሰው እንደዚህ አይነት አቲፒካል የሆነ ነገር አሳየ አንኤክስፔክትድ የሆነ ነገር ተብሎ ከዛ ኬዝ ሪፖርት ይጀምራል።
ሲቀጥል ኦፒኒየን ፔፐርስ ኤክስፐርቶች የራሳቸውን የግል ኦፒኒየናቸውን ሪፍሌክት ሊያደርጉ ይችላሉ from their experience, from their observation አዲስ ኢቨንት አዲስ ኢንሲደንስ ኦፍ ሳምቲንግ ሳይፈጠር አይቀርም ብለው ኦፒኒየን ሊሰጡ ይችላሉ። ኦል ዲዝ አር ሳይንቲፊካሊ ኦብዘርቭድ ሆነው የመጡ ነገሮች ናቸው። ሌተርስ ላይክ አንዳንድ ጊዜ ኤዲቶሪያል ሌተርስ from their journal exposure ወይም from their profession እንዲህ አይነት ሌተርስ ሊጻፉ ይችላሉ። they are part of publication እንደ አርቲክል ፐብሊኬሽን ውስጥ ኢንክሉድድ የሚሆኑ ነገሮች ናቸው። ሌተሮች፣ ሲናፕሲስ ኤንድ አዘር ቲንግስ ከሪሰርች አርቲክል ውጪ ማለት ነው። እና እነዚህ ነገሮች በጣም ስትሮንግ ኤቪደንስስ አይደሉም። they're very weak ግን still they are more of a scientifically based reports of a given problem so በጣም ዊክ ናቸው። እነዚህን ይዘን ቀጥታ ይሄ ኮዝ ኤንድ ኢፌክት ሪሌሽንሺፕ ልንፈጥር አንችልም። ስለዚህ ከዚህ ከፍ ሲል ምንድነው ከዚህ ያየናቸውን ነገሮች በምን ልናጠና እንችላለን? አኒማል ስተዲስ ላብራቶሪ ስናከናውን እንችላለን። እነዚህኞቹ ከዚህኛው የተሻለ ሞር ስትሬንግዝ አላቸው፣ ግን ወደ ሂውመን ሳብጀክት አምጥተን ቀጥታ ኢንተርፕሬት አድርገን መጠቀም አንችልም። ስለዚህ ስቲል ዊክ ናቸው። ከዛ ሲቀጥል ሂውመን ስተዲስ አሉ። ሂውመን ስተዲስ ኢን ጀነራል መጀመሪያ ሲምፕል observational studies are observational studies. The first one and the simplest study is a cross-sectional study. Cross-sectional study and in a study at a given point in time hidden at a single point in time hidden ሁሉንም ቫሪያብሎች ሰብስበን እንመጣለን። ስለዚህ practice of hand hygiene and associated factors ከሆነ እጃችሁን የምትታጠቡበት የሃንድ ሃይጂን ሪኮመንድድ ፕራክቲስ የምታካሄዱበት ሁኔታ ምን ይመስላል ብለን ኢንቫይሮንመንቱን እናያለን፣ እነሱን እንጠይቃቸዋለን። and then ሌሎች ኢንዲፔንደንት ቬሪያብልስ ብለን ያዝናቸው ኮንሰፕቹዋል ፍሬምወርካችን ላይ ቢልድ አድርገናቸው እየሰበሰብን እዛው እንጠይቃለን። ስለዚህ አት ዘ ሴም ታይም ነው ፔሸንቱን ስታፉን ሄልዝ ኬር ፕሮፌሽናሉን የሃንድ ሃይጂን ፕራክቲስ ምን ይመስላል የሚለውን እንጠይቀዋለን ወይ ኦብዘርቭ እናደርጋለን። አት ዘ ሴም ታይም ደግሞ ኢንዲፔንደንት ፋክተርስ ፕሪዲክተርስ ብለን ያዝናቸው ለምሳሌ socio-demographic characteristics, their knowledge, their attitude, their institution related variables at the same time እንወስዳለን። ከዛ we try to make an association። ስለዚህ ከዚህ ጀምሮ ለምንነት ያገለግላሉ ማለት ነው። ከዚህ ስታዲ ጀምሮ cause and effect relationship አለ ወይ በዲፔንደንት እና በኢንዲፔንደንት variable መካከል የሚለውን ማየት እንችላለን። ግን the strength of evidence that we generate from a simple cross-sectional study is very weak. So even though ጾታ ፕሪዲክት ያደርጋል ጥሩ ፕራክቲስ እንዲኖር እድሜ ፕሪዲክት ያደርጋል እያልን ማውራት ብንችልም ግን የክሮስ ሴክሽናል ስተዲ ዲዛይን ድሮባክ ምንድነው? there is the chicken egg dilemma, like we don't know which one comes first። ሁለቱንም at the same time ሜጀር ስለምናደርገው በእኛ ስተዲ ዲፔንደንት ቫሪያብል ብለን የያዝነው ሊኖር ይችላል፣ ኢንዲፔንደንት ቫሪያብሉን ያመጣው ልንል እንችላለን። ግን it could be the other way around ኢንዲፔንደንት ቫሪያብሉን ዲፔንደንት ቫሪያብሉ እንዲመጣ አድርጎት ሊሆን ይችላል። at the same time ስለምንሰበስበው ዳታውን ሲኮንሱን አናውቅም። ግን ስቲል እንደ ኮዝ ኤንድ ኢፌክት ሪሌሽንሺፕ ጀነሬት ለማድረግ ይጠቅማል። ግን it is very weak and it's not reliable። ከዛ ከፍ ሲል ምን አይነት ስተዲ አለ ማለት ነው? ኬስ ኮንትሮል ስተዲ። ኬስ ኮንትሮል ስተዲ ማለት ዛሬ ላይ ቆመን ዲዚዙ ያላቸውን እና የሌላቸውን ዲዚዝ የሆኑትና ኖት ዲዚዝ የሆኑትን እንይዝና ዛሬ ላይ ቆመን we are going to ask them history ወደ ኋላ ሄደን ማለት ነው። ወደ ኋላ ሄደን እንጠይቃቸዋለን ኤክስፖዠሮቹ ነበራቸው ወይ ብለን። ስለዚህ ዛሬ ላይ የተነሳ አትሊስት ይሄኛው ከክሮስ ሴክሽናል ስተዲ ዲዛይን በምን ይለያል? ታይም ይሄ ፎሎ አፕ እንትን አለው። at the same point ዲፔንደንቱንም ኢንዲፔንደንቱን ቫሪያብሉንም አይደለም አሰስ የምናደርገው። ዛሬ ላይ ስላላቸው ነገር ብቻ አይደለም የምንጠይቀው። ዛሬ ላይ ቆመን የዛሬ 10 ዓመት እንዲህ አይነት ነገሮች ነበሩ ወይ እያለን እንጠይቃለን። ከዛ ጀምሮ ያሉ ነገሮችን አሰስ እያደረግን እንመጣለን። ስለዚህ ፕራየር ኤክስፖዠራቸው ለዛሬ ዲዚዝ አጋልጧቸው ይሆናል ወይ የሚለውን ለማወቅ so this is also cause and effect relationship generate ለማድረግ ይጠቅማል። and the evidence that we get from case control study design is better than cross-sectional study in terms of cause effect relationship build ለማድረግ አንዱ ህመም ይሄ አንደኛው ኤክስፖዠር አንደኛውን አውትካም አመጣለ ማለት። ከዚህ ከፍ ሲል ኮሆርት ስተዲ ይመጣል። ኮሆርት ስተዲ ደግሞ ከኬስ ኮንትሮል ይሻላል። ለምን? in this case ሰዎች ዛሬ ላይ ቆመን ወደ ኋላ ሄደን ስንጠይቃቸው they may not remember their exposure። ብዙ ኮንፋውንዲንግ ቫሪያብልስ ሊኖሩ ይችላሉ። እኛ መጠየቅ የምንፈልገውን ብቻ ጠይቀን ሊሆን ይችላል። ግን አክቹሊ ዲዚዙ ሀፕን እንዲያደርግ እኛ ከምናየው እየጠየቅን ካለ ነው ኤክስፖዠር ውጪ ሌሎች ኤክስፖዠሮች ሀፕን አድርገው ሊሆን ይችላል። ግን we never know that because
ዛሬ ላይ ቆመን ወደ ኋላ አሰስ እያደረግን ያለ ነው። ኮሆርት ስተዲ ደግሞ ሲሆን ከዚህ በምን ይሻላል ማለት ነው? የምንጀምረው ኤክስፖዠሩን ይዘን ነው። ኤክስፖዝድ የሆኑትና ያልሆኑትን ይዘን we follow them if they develop the disease። ስለዚህ ኤክስፖዝድ የሆኑትን እና ያልሆኑትን እንይዝና we follow them። ስለዚህ now ምን እያደረግን ነው ማለት ነው? ኮንትሮል እያደረግን ነው። ሌሎች confounding variables other ኤቪደንሳችንን the relationship between the exposure and the disease ወይም the outcome ትክክል ነው አይደለም፣ ኮንፋውንድድ ሆኗል አልሆነም የሚለውን እንድናይ የሚረዳ ነው። besides it can be controlled ፎሎ አፕ ላይ ፔሸንቶቻችን በየጊዜው ሲሪያሊ እየቀጠርናቸው at this point እየመጡ መጠየቅ እንችላለን። ስለዚህ ፒውርሊ የኮንፋውንዲንግ ኢፌክት ካለ ፔሸንቱንም እያየነው ነው፣ አሰስ እያደረግነው ነው፣ የተሻለ ማወቅ እንችላለን ኮንፋውንድድ ሆኗል አልሆነም በሌሎች ቬሪያብልስ the relationship between the two የሚለውን። ስለዚህ የተሻለ ኤቪደንስ ጀነሬት ያደርጋል። so it is better than the two studies compared to the two studies in terms of generating cause and effect relationship. So these are observational studies. These three human studies ናቸው ግን they are observational studies። ከፍ ሲል አንዳንድ ጊዜ ናቹራሊ ከምን ኦብዘርቭ አድርገን የምናጠናው ብቻ በቂ ላይሆን ይችላል። አዳዲስ መድኃኒቶች ሙከራ ሊሆን ይችላል፣ አዳዲስ ቴራፒቲክ ኢንተርቬንሽንስ ነን ፋርማሲውቲካል ኢንተርቬንሽንስ ለመሞከር we have to go one step up and intervene። እነዚህ ኦብዘርቬሽናል ስተዲዎች ላይ የኛ እጅ የለበትም። ፔሸንቶችን ኤክስፖዝድ እንዲሆኑ እንዳይሆኑ የምናደርግበት ሚንስ የለም። ናቹራሊ ኤክስፖዝድ የሆኑትና ያልሆኑትን እየወሰድን ኤክስፖዠር እና ዲዚዝ ሪሌሽንሽፕ አለው ወይ እያለን ነው የምናየው። ስለዚህ ማንም ዲዚዝድ እንዲሆን የምናደርገው የለም፣ ማንም ኤክስፖዝድ እንዲሆን የምናደርገው የለም። ስለዚህ this is a simple observational study. so one step ከፍ ስንል በእኛ ኮንትሮል ስር እንዲሆን እናደርገዋለን ማለት ነው the exposure። ስለዚህ ለግማሹ ለምሳሌ ኒው ድራግ ልንሰጥ እንችላለን፣ ለሌላው የተለመደውን ድራግ ወይም ፕላሲቦ ልንሰጥ እንችላለን። and then ምን ይመስላል ውጤቱ አዲሱ ድራግ ከፕላሲቦ አንፃር የተሻለ ኢፌክት አምጥቷል ወይ ብለን እናጠናለን ማለት ነው፣ አውትካሙን አሻሽሎታል የሚለውን። ስለዚህ this is called an experimental study design. the gold standard study design የሚባለው ይሄኛው ነው፣ randomized control trial. so this is the best way of generating a cause and effect relationship። እዚህ ከዚህ በኤክስፐሪመንታል ስተዲ ዲዛይን ሰርተን ያመጣ ነው ኮዝ ኤንድ ኢፌክት ሪሌሽንሺፕ የበለጠ ስትሮንግ ነው። እዚህ ጋር ለምሳሌ ክሮስ ሴክሽናል ስተዲ ዲዛይን ላይ ጾታ አፌክትስ ፕራክቲስ ኦፍ ሃንድ ሃይጂን ብለን ከሆነ እዚህ ጋር ያለው እዚህ ጋር ስናወራ ያለውን level of confidence or level of confidence, the fact that it is close to the truth, the reality is weaker than the experimental study design. So as we go higher, cross-sectional study የሚሰጠን strength of relationship, case control, cohort and randomized control trial ይለያያል። ስለዚህ በrandomized control trial የሰራ ነው ሞር ቅርብ ነው ለእውነታው for the actual relationship ቅርብ ነው። confounded የመሆን possibility በother confounding variables confounded የመሆን possibility እየቀነሰ ስለመጣና more standardized study ስለሆነ ይሄ ነገር ያን ነገር አመጣ ብለን ለማውራት more confident እንሆናለን because it is most likely to be true compared to the other study designs። እነዚህ ሁሉ ከዚህ ጀምሮ እስከታች እስካሁን ያየናቸው ስተዲዎች በሙሉ they are just single studies ናቸው። single study አንድ ሀገር ላይ ሊሆን ይችላል፣ አንድ ሴንተር ላይ ሊሆን ይችላል፣ መልቲ ሴንተር ሊሆን ይችላል፣ መልቲ ናሽናል ስተዲ ሊሆን ይችላል፣ whatever ግን it's just a single study። single study ላይ ሙሉ በሙሉ ሪላይ አድርጎ እንደ ፋክት ተቀብሎ መሄድ አስቸጋሪ ነው። ሶ መጽሐፍ የምንማርባቸው መጽሐፎች ይሄ ነው ለምሳሌ አሁን ስለ ስተዲ ዲዛይን ይሄ ነው ይሄ አይደለም፣ ክሮስ ሴክሽናል ዊክ ነው፣ ኬስ ኮንትሮል better፣ cohort much better፣ experimental way better እያልን እያወራን ነው። ስለዚህ ይሄንን ለማውራት where do we get the knowledge, where do we get the confidence ሊሆን ይችላል አይደለም እያልን እያወራን ያለ ነው because we know it is a fact። so እንዲህ አይነት ስናድግ ጀምሮ ይሄ እንደዚህ ነው ይሄ እንደዚህ ነው እያልን የምናያቸው ነገሮች ፀሐይ በዚህ ወጣ በዚህ ትገባለች መሬት እንትናን ዞራለች እያልን የምናወራቸው ነገሮች በሙሉ እንደ ፋክት የምናወራባቸው ሁላችንም የሚያስማሙ ነገሮች እንዴት ነው የሚፈጠሩት ነው ከሳይንቲፊክ ኤቪደንስ በሳይንቲፊክ ኤቪደንስ ነው የሚመጡት። ሶ ግን የትኛው ሌቭል ድረስ ነው አሁን at this level experimental study design ሰርተን with 100% confidence ይሄ ነገር ይሄን አመጣ ብለን ማለት እንችላለን ወይ? much better ከዚህ ስንነሳ እየጨመረ ሄዷል the strength of the study, the quality of the study and the strength of evidence that we generate። ግን
still single study we can never generalize and we can never say that this is a reality, this is a truth. So ከዚህ ከፍ ሲል ምን ይሆናል ነው እንደዚህ አይነት ብዙ ስታዲዎች ይሰበሰቡና በተለያየ ሀገር በተለያየ ጊዜ በተለያየ ኔሽን በተለያየ ኢንዲቪጁዋልስ ዲፈረንት ባክግራውንድ ያላቸው ሰዎች የተሰሩ ስታዲዎች ኦል ኦቨር ዘ ወርልድ ይሰበሰቡና የእነሱን ኤቪደንስ ኮምፔር አድርጎ ከነሱ አንድ ጥናት ለማውጣት ይሞክራል። we call this process systematic review and meta analysis። በዚህ ኤቪደንስ የመጣውን ነገር ነው after this process ነው ምን እያለ የምናወራው በቃ ፋክት ብለን የምናወራቸውን ነገሮች ማውራት የምንጀምረው after this process ነው። በቃ ፋክት ብለን ትምህርት ቤት ገብተን የምንማራቸው ስለ ስተዲ ዲዛይን እኔ አሁን ይሄ ነው ይሄ አይደለም እያልኩኝ የማስረዳችሁ ነገሮች በሙሉ እንደ እውቀት ይዘናቸው 100% ኮንፊደንት እየሆን የምናወራቸው ነገሮች ጀነሬትድ የሚሆኑት በዚህ ፕሮሰስ ነው ማለት ነው። ስለዚህ ስቲል ከራንደማይዝ ኮንትሮል ትራያል በኋላ ብዙ ስተዲዎች ለብዙ ጊዜ የተሰሩ ሲሪያሊ በተለያየ አመት በተለያየ ጊዜ የተሰሩ በተለያየ ኔሽን በተለያየ ፖፑሌሽን ካራክተሪስቲክስ የተሰሩ ጥናቶች ተሰብስበው የነሱ አውትፑት ምን ይመስላል የነሱ ኤቪደንስ የነሱ ውጤት ምን ይመስላል ብሎ አናላይዝ አድርጎ የብዙ ጥናቶችን ውጤት የሚያሳየን study is called systematic review and meta-analysis. And after this we generate a fact ማለት ነው። ስለዚህ this is how evidence is generated and the basic study designs are this. For the details you can read your epidemiology lectures from last year. So ideal study designs according to purpose of study ምን ይመስላሉ? ከኛ purpose of study ወይም ከኦብጀክቲቫችን አንፃር ideal study designs የሚባሉት ኮመንሊ የምንጠቀማቸው እነማን ናቸው? ለምሳሌ ኦብጀክቲቫችን is if it is purely to estimate prevalence of something then the right thing to do is cross-sectional study design ነው። Just purely observational study በቂ ነው። cross-sectional study design is enough. If we're looking for to determine the natural history of something again intervention the first one prevalence ለማጥናት intervention ያስፈልገው purely observational study በቂ ነው። ከሱም ደግሞ cross-sectional study በቂ ነው። natural history of a disease ከሆነ የምናጠናው it's a follow up study የሆኑ ሰዎችን የሆነ ህመም ያላቸውን ሰዎችን ፎሎ ማድረግ ነው የሚጠይቀው። ስለዚህ natural history ስለሚል የኛ እጅ የለበትም ማለት ነው። ስለዚህ ኢንተርቬንሽናል ስታዲዎች ሊሆኑ አይችሉም። ፎሎ አፕ ስታዲስ ሆነ ፒውርሊ ኮሆርት ነው። ዛሬ ላይ ሆነን ወደፊት የምንከተልና የምናየው ነገር ስለሆነ cohort will be the appropriate study design to use. If we're looking for a cause or risk factor for something ወይም ደግሞ የትኛው group of people ነው at high risk for this disease የሚለውን ከሆነ ማጥናት የፈለግነው we're looking for cause and effect relationship ለማጥናት ነው እየፈለገን ያለ ነው። so cause and effect relationship ስናጠና ቅድም እንዳልነው እነዚህ ሶስቱንም observational study designs ልንጠቀም እንችላለን። ግን the strength of evidence cohort is better። ቀጥሎ cohort ማድረግ ካልቻለን case control ለማድረግ ያለብን ካልቻለን ደግሞ cross sectional። ግን again at this level the best way of generating cause and effect relationship is randomized clinical trial. Randomized trials. So እነዚህ trials may be so expensive that we cannot conduct it simply because of ethical issues, because of resources and everything. So ወደዚህ መሄድ ካልቻለን the first option will be the RCT ይሄን ማድረግ ካልቻለን cohort ይሄን ካልቻለን case control ይሄን ካልቻለን cross sectional። ግን የምናመጣው evidence based on our study design with confidence ልንናገር የምንችልበት level the type of study design that we picked ይወስነዋል ማለት ነው። if we're looking for to prevent disease ከሆነ የሆነ disease እንዳይመጣ እየፈለግን ከሆነ የሆነ ኢንተርቬንሽን እያካሄድን ነው ማለት ነው። ወይ ነን ፋርማሲውቲካል እነዚህ ኤክሰርሳይዝ ዳይት ላይ ሊሆን ይችላል ስሊፕ ፓተርን ላይ ሊሆን ይችላል or ደግሞ medication pharmaceutical therapy እየሰጠን ሊሆን ይችላል። so in this case purely what we can do is experimental study designs. or ደግሞ if you want to alter the course of a disease definitely የኛ እጅ አለበት የአንድ ዲዚዝ ኮርስን ኦልተር ማድረግ ከፈለግን ለምሳሌ ኮቪድ የተያዙ ሰዎች አሉ ዝም ብለን አላስቀመጥናቸውም። እነዚህ ፖሲብል ሜዲኬሽንስ አሉ እያለን የምንሰጣቸው የምንሞክራቸው ነገሮች አሉ especially in the developed world setup. so in this case የኛ እጅ ስላለበት this is again በኦብዘርቬሽናል ስተዲ መሰራት አይችልም ራንደማይዝድ ትራያል ለመጠቀም ያለብን ማለት ነው። ስለዚህ ለኛ ፐርፐስ ብዙ ጊዜ የምንሰራው ማግኒቲዩድ ስተዲ and what are the factors የሚል ነው። ስለዚህ basically ሁለቱንም ይዝልንና ከሚሰጠን ቴሲሳችን ለመስራት ከምንጠቀመው ጊዜ አንፃር መጠቀም የምንችለው ማንን ነው ማለት ነው cross sectional study design ወይም ደግሞ case control ነው። within 1 year observation achieve ማድረግ የምንችለው አይነት ስተዲ ከሆነ የ1 year observation ተጠቅመን ኮሆርትም ልናጠና እንችላለን ማለት ነው። ግን ስለዚህ ብዙ ጊዜ ወይ cross sectional ነው የምንሰራው ለቴሲስ ወርካችን
or ደግሞ ኬስ ኮንትሮል ነው የምንሰራው ማለት ነው። ኮመን ሚስቴክስ ኢን ስተዲ ዲዛይን ላይ ያለ ነገር ልንገራችሁ። ኤፒዲሞሎጂ ክላሳችንም ላይ አውርተናል። ክሮስ ሴክሽናል ስተዲ at a single point in time የምንሰራው ስተዲ ነው ብለናል። so there is no such thing as perspective ወይም retrospective ወደፊት ወደ ኋላ የሚባል cross sectional study design የለም። by itself at a single point in time ይሰራ ነው። yes ዳታችንን ለምሳሌ ለሁለት ወር ለሶስት ወር ልንሰበስብ እንችላለን cross sectional study design ብለን ግን still ያ 3 months a single point in time እዛው ሄደን ዳታውን ሰብስበን ነው የምንመጣው። ወደፊት ወደ ኋላ ብለን የምናጠናው ነገር የለም። ስለዚህ there is no such thing as prospective retrospective study cross-sectional study design. ብዙ ጊዜ almost 100% of the time from my experience እስካሁን ካየሁት retrospective study cross-sectional study design የሚሉት is for retrospective chart review. retrospective chart review ማለት by itself it's a study design. ቻርቶችን ሄዳችሁ medical charts of a patient ሄዳችሁ አገላብጣችሁ ወደ ኋላ 5 ዓመት 2 ዓመት ሄዳችሁ ቻርታቸውን አገላብጣችሁ ፔሸንቶችን ሳታገኙ የምታጠኑት ጥናት is called a chart review. retrospective chart review study ነው የሚባለው ነው። by itself it's a study design. ሰዎች እንዲህ አይነት ቻርትን ሄደው ሲያገላብጡ ምን የሚለውን ቃል ይጠቀማሉ? ይሄን study design ወይ ፋሚሊያር ካለመሆን ሊሆን ይችላል or other reason I don't know ምን ብለው ይሰይሙታል? retrospective chart review retrospective cross-sectional study design ይሉታል። so እኔ from my experience 100% of the time retrospective cross-sectional study design ብለው የሚመጡት ይሄን ሲሰሩ ነው። ስለዚህ አንድ ሰው ቻርት የፔሸንት ቻርት ሄዳችሁ ወደ ኋላ አገላብጣችሁ ቻርት ካጠናችሁ it's called retrospective chart review. by itself it's a study design. so there's no such thing as prospective or retrospective cross-sectional study design. don't forget that. so ወደኛ study እንምጣ. for our study the study design will be a cross-sectional study design. so follow የምናደርገው ነገር የለም ወደፊትም ወደ ኋላ at a given point in time ሄደን ለሁለት ወር ሊሆን ይችላል ለሶስት ወር ሊሆን ይችላል ከጤና ባለሙያዎቹና ከድጋፍ ሰጪ ሰራተኞቹ የሃንድ ሃይጂን ፕራክቲሳቸውን through observation ሊሆን ይችላል ወይም through questionnaire አሰስ አድርገን what are the determinants ብለን የከተትናቸውን ነገሮች አሰስ አድርገን እንመጣለን ማለት ነው። ስለዚህ a cross-sectional study design will be employed for our study. source and study population ምን ማለት ነው? population the concept of population in research ምን ማለት ነው? የተለያዩ አይነት ፖፑሌሽኖች አሉ አራት እኛ የምንፈልገው ስተዲ ውስጥ ከሚካተቱት አንስቶ መጨረሻ ላይ ውጤቱን ስለማን ነው የምናወራው የሚለው ድረስ አራት ፖፑሌሽን ሌቭል አለ። the first one is target population. target population ማለት the population to whom the result will be applied at the end ሪዛልታችን ስናወራ አፕላይ የምናደርገው ያገኘነውን ሪዛልት አፕላይ አድርገን ይሄኛው ፖፑሌሽን ብለን የምናወራው ታርጌት ፖፑሌሽን ነው። let's see with example. ለምሳሌ ኮቪድ-19 ፔሸንቶች ላይ ጥናት ማጥናት ብንፈልግ ሁሉንም ኮቪድ-19 ፔሸንት ኢትዮጵያ ውስጥ ያለውን ልናስገባ አንችልም። at a given point in time የመጡትን ከተመረጡ ሴንተሮች በጣ አውጥተን ሊሆን ይችላል ወይም ብለን ሲስተማቲካሊ ከመረጥናቸው ሴንተሮች ውስጥ ብቻ ነው አካተን እናጠና የምንችለው። at the end ግን ሁሉንም ኮቪድ-19 ፔሸንት ሪፕሬዘንት ያደርጋል ብለን ስለምናስብ ስናወራ የኢትዮጵያ ኮቪድ-19 ፔሸንቶች ካራክተሪስቲክሳቸው ይሄንን ይመስላል እንደዚህ ነው ፕሬዘንቴሽናቸው at the end ደግሞ አፌክት የሚያደርጋቸው ነገር አውትካማቸው ይሄ ነው ያን ስናወራ ስለ ኮቪድ-19 ፔሸንትስ ኢን ጀነራል እናወራለን ማለት ነው ከተነሳንበት አንፃር። ስለዚህ ሁሉም ኢትዮጵያ ውስጥ ያሉ ሴንተሮችን አካተን ሰርተን ከሆነ መጨረሻ ላይ የኮቪድ-19 ፔሸንትስ ኢን ኢትዮጵያ ብለን እናወራለን። አዲስ አበባ ላይ ብቻ ያሉ ሴንተሮች ላይ አጥንተን ከሆነ ደግሞ ኮቪድ-19 ፔሸንት ኢን አዲስ ብለን ጀነራላይዝ እናደርጋለን ማለት ነው። the source population the population from whom study subjects would be obtained. ይሄ ደግሞ ማለት actually ከየትኛው ፖፑሌሽን ግሩፕ ነው actually ሳምፕላችንን ለመውሰድ የምንሄደው ነው። ለምሳሌ in general COVID-19 patients in Ethiopia ብለን ጀመርን። ከዛው ሴንተሮችን እንመርጣለን ኢትዮጵያ ውስጥ ለምሳሌ 20-30 ሴንተር ሊኖር ይችላል። 20 እና 30 ሴንተር ማዳረስ ስለማንችል ምናልባት ከ30 ሴንተር ውስጥ 16-17 መርጠን ሊሆን ይችላል። by some method systematic lottery method ተጠቅመን ሊሆን ይችላል other random sampling method ተጠቅመን 17ቱን መርጠን ሊሆን ይችላል። ከነዛ 17 ውስጥ ካሉት እንትኖች ውስጥ ሴንተሮች ውስጥ
በእኛ በጥናታችን ሰዓት የነበሩ ፔሸንቶች በሙሉ ምኖቻችን ይሆናሉ ማለት ነው። ሶርስ ፖፑሌሽን እንትናችንን የምናጠናውን ሳብጀክት ስተዲ ፓርቲሲፓንታችንን የምንወስድበት ሶርስ ፖፑሌሽን ይሆናል ማለት ነው። and the third is the study population actually ይሄ ማን ነው ማለት ነው? እኛ በሳምፕሊንግ ፕሮሰስ መርጠን የምናመጣው subjects who are selected to be studied። ስለዚህ አሁን ምንድነው ኢትዮጵያ ውስጥ ኮቪድ-19 ፔሸንቶች አሉ። እነሱን አውትካማቸውን ማን አፌክት የሚያደርገው የሚለው ማጥናት ፈለግን። ስለዚህ ኢትዮጵያ ውስጥ 30 ሴንተሮች አሉ። 30ንም ሴንተር ማጥናት ስላልቻለን 17 ሴንተር መረጥን። ከ17 ውስጥ ደግሞ እኛ በመረጥነው ልናጠና ባቀድነው በ3 ወር ውስጥ በ3 መንዝ ፔሪድ ውስጥ አድሚትድ የሆኑት ፔሸንቶችን እኛ በምናጠናበት በ3 ወር ውስጥ 17 ሴንተር ውስጥ አድሚት የተደረጉት ፔሸንቶች በሙሉ ምንድናቸው ማለት ነው? በጥናታችን በሎተሪ በራንደም ሳምፕሊንግ ሜተድ ኢንክሉድድ ሆነው የመጠናት እድል ያላቸው ሰዎች ናቸው። ለጥናታችን የምንመርጣቸውን ሰዎች የምንወስድባቸው ፖፑሌሽን ነው ማለት ነው። ስለዚህ this is the source population in general የኢትዮጵያ ኮቪድ-19 ፔሸንት ደግሞ ታርጌት ፖፑሌሽናችን ይሆናል ማለት ነው። ስለዚህ ከዚህ በኋላ ደግሞ ምን እናደርጋለን ማለት ነው? እንመርጣለን ሰዎች። ለምሳሌ እዚህ ጋር 3000 ሰው ኖሮ ቢሆን በዚህ በ3 ወር ጊዜ ውስጥ በ17 ሴንተር ውስጥ 3000 ሰው አለ። 3000ውን ሰው አናጠና ምንድነው የምናደርገው? ሳም ፎርም ኦፍ ሳምፕሊንግ ሜተድ እንጠቀምና ለምሳሌ 700 ሰው ማጥናት በቂ ነው ካለን ከዚህ ውስጥ ስንቱን እንወስዳለን ማለት ነው? 700 ሰው። እነዚህ 700 ሰዎች ከየት ነው የመጡት? ከሶርስ ፖፑሌሽኑ ነው። አክቹሊ 3000 ፔሸንቶች መረጃቸው አለ። we know where they are እኛ ባጠናንበት ወቅት ሆስፒታል ውስጥ አሉ። እነዚህኞቹ ኮቪድ-19 ፔሸንትስ ግን ከኛ ጥናት በፊትም በኋላም የኖሩ እየተገኙ ሊሆን ይችላሉ። ኢትዮጵያ ውስጥ ግን ሪፕሬዘንት ያደርጋል ብለን ያሰብነውን 17 ሴንተር ስናጠና መጨረሻ ላይ ከ17ቱ ውጪ በቀሩት በ13ቱ ላሉትም እናጠቃልላለን ማለት ነው መጨረሻ ላይ። ስለዚህ ታርጌት ፖፑሌሽናችን 30ው የኢትዮጵያ ሴንተር ውስጥ ያለ ኮቪድ ፔሸንት ነው የሚሆነው ማለት ነው። ስለዚህ እነዚህም 700 ሰዎች ይሆናሉ ማለት ነው። እነዚህ እንዴት ነው ከዚህ ከሶርስ ፖፑሌሽኑ በምን ይለያል? ኦል ሰሌክት ያደረግናቸው ማለት ነው። በሳምፕሊንግ ሜተድ ተጠቅመን ቁጥራቸውን አውቀን የመረጥናቸው ኮቪድ-19 ፔሸንትስ who were admitted to the centers during the study period። ከነዚህ የሚለዩት በምንድን ነው? እነዚህ በሙሉ በእኛ የጥናት ዱሬሽን እዛ ሆስፒታል ውስጥ በ17 ሴንተር ውስጥ አሉ። እኛ ግን ልናጠናቸው የመረጥናቸው እነዚህን ነው። ስለዚህ ልናጠና የመረጥናቸው ፖፑሌሽን ግሩፕ is called the study population ወይም ሳምፕላችን ማለት ነው። this is simply our sample። ስለዚህ እነዚህን የምንመርጣቸው አንደኛ 700 ሰው እንላለን። 700 መሆን ብቻ ሳይሆን ኢንክሉዥን ኤክስክሉዥን ክራይቴሪያ ይኖረናል። በዛ ኢንክሉዥን ኤክስክሉዥን ክራይቴሪያ መርጠን የምናመጣቸው ናቸው ማለት ነው 700 ፔሸንቱ። ፋይናሊ ስተዲ ሳብጀክት ይኖራል። 700 መረጥን። 700 ሰዎች በተለያየ ምክንያት 700ውን በሙሉ ሊመልስልን አይችልም። ኖርማሊ ኤክስፔክትድም አይደለም። ምን ሊሆን ይችላል ማለት ነው? አንዳንድ ጊዜ ፔሸንቱ ኮኦፐሬቲቭ ላይሆን ይችላል። አይ መሳተፍ አልፈልግም ብሎ እኛ ከመረጥነው በኋላ እሱ ኢንተርቪው እንዲደረግ ከተመረጠ በኋላ ሲስተማቲካሊ ሄደን ስንጠይቀው መሳተፍ አልፈልግም ብሎ እምቢ ሊለን ይችላል። many other things አንዳንዴ ደግሞ አውትካሙን እየፈለግን ፔሸንቱ ወደ ሌላ ሆስፒታል ትራንስፈር ተደርጎ ቢሄድ የዛን ፔሸንት መረጃ ሳናገኝ ከመረጥነው በኋላ ወደ ሌላ ሆስፒታል ሄዶ ከሆነ የእሱን መረጃ አናገኝም እንተዋለን ማለት ነው። እና ለየስተዲ ታይትላችን ለየስተዲ እንትናችን ዲዛይናችን የተለያየ ነን ሪስፖንስ ሊኖረን ይችላል። ስለዚህ ፋይናሊ ሎስ ወይም ነን ሪስፖንስ ይኖራል። 700ን በሙሉ አይሳተፍም። ስለዚህ ከዚህ ውስጥ ለምሳሌ ጥሩ ሆኖ 670ዎቹን ልናጠና እንችላለን። ስለዚህ 700 ልናጠና መረጥናቸው፣ ሰሌክት አደረግናቸው። ከነዛ ውስጥ ግን በትክክል መጨረሻ ላይ ዳታ ሰብስበን የምናመጣው ግሩፕ ኦፍ ፖፑሌሽን እነዚህ 670ዎቹ ይባላሉ study subjects። they are the actual participants of the study actually study ውስጥ የተሳተፉት ሰዎች ማለት ናቸው። እነዚህ እነማን ናቸው? COVID-19 patients who were selected ወይም sampled to participate in the study and actually participated። እነዚህ ተመርጠዋል። ልክ እንደነዚህ ተመርጠው መጥተዋል። selected ነበሩ ግን actually participate አድርገዋል። መመረጥ ብቻ ሳይሆን actually ጥናቱ ላይ ተሳትፈዋል። ከነሱ ዳታ ወስደናል ማለት ነው። ስለዚህ ይሄ ጀነራላይዜሽን ለምሳሌ አዲስ አበባ ብለን ከሆነ የተነሳ ነው አዲስ አበባ ከሆነ ስታዲው አዲስ አበባ ላይ ብለን ከሆነ የተነሳ ነው
አዲስ አበባ ውስጥ ለምሳሌ 10 ሴንተር ሊኖር ይችላል። አዲስ አበባ ውስጥ ካሉት 10 ሴንተር ውስጥ ለምሳሌ 5ቱን ልንወስድ እንችላለን። በእነዚህ በ5ቱ ሴንተር ውስጥ ደግሞ 1000 ፔሸንት ሊኖር ይችላል። በእኛ በጥናት በ2 ወር በ3 ወር የጥናት በመደብነው ጊዜ 1000 ፔሸንት አድሚትድ ሊሆን ይችላል። ስለዚህ ከ1000 ደግሞ 250ውን ልናቅድ እንችላለን በሳምፕል ሳይዝ በሎጂካሊ በተሰራ ሳምፕል ሳይዝ። ፋይናሊ 250ውን መረጥናቸው። ከነዚህ 5 ሴንተሮች ውስጥ በተለያየ ምክንያት ሎስ ድሮፕ አውት ነን ሪስፖንስ ኖረን እና 227ቱን አጠናን እንበል። ስለዚህ ምን ይሆናል ማለት ነው? እነዚህን 227 ፔሸንቶች ካጠናን በኋላ መጨረሻ ላይ ስለ ሪዛልቱን ስጽፍ ምን እያልን ነው የምናወራው? ኮቪድ-19 ፔሸንት ኢን አዲስ ብለን ነው የምናወራው። ቢኮዝ ዲስ ኢዝ አወር ታርጌት ፖፑሌሽን። መጨረሻ ላይ ጀነራላይዝ አድርገን የምናወራለት ፖፑሌሽን ታርጌት ፖፑሌሽን ማን ነው? የአዲስ አበባ ኮቪድ-19 ፔሸንት ነው። በትክክል መንገዱ ሪፕሬዘንታቲቭ የሆኑ መንገዶችን ተጠቅመን ስለመጣን ነው። መጨረሻ ላይ የዚህን ውጤት ለዚህኛው ግሩፕ ከዚህ ተነስተን ለዚህኛው ግሩፕ ነው ጀነራላይዝ የምናደርገው። ምክንያቱም ትክክለኛ የሆነ ፕሮባቢሊቲ ሳምፕሊንግ ሜተድ ተጠቅመን ሪፕሬዘንታቲቭ የሆነ ሴንተሮችን እየመረጥን እየሄድን ከሆነ ይሄ ቁጥር መጨረሻ ላይ እነዚህ ጀነራላይዝ ለማድረግ ይበቃል ማለት ነው። ሲንግል ስተዲ ሴንተር እየሰራን ከሆነ ለምሳሌ ብቸኛ ዘውዲቱ ሆስፒታል ላይ ብቻ ያሉትን ፔሸንቶች እያየን ቢሆን ዘውዲቱ ሆስፒታል ላይ እያየን ከሆነ ምንድነው የሚሆነው ማለት ነው? ዘውዲቱ ሆስፒታል ያለው ታርጌታችንን ሶርስ ፖፑሌሽናችንን እራሱ ነው የሚሆነው ማለት ነው። ዘውዲቱ ሆስፒታል ለምሳሌ 100 ሰው ሊኖር ይችላል። በዛ ሰዓት ሙሉ በሙሉ ራሱ ዘውዲቱን ሆስፒታል ስለሆነ የምናጠናው መልሶ ራሱ 100 ፔሸንት ሶርስ ፖፑሌሽን ሊሆን ይችላል። ስለዚህ ታርጌት ፖፑሌሽን እና ሶርስ ፖፑሌሽን ቤዝድ ኦን ስንት ሴንተር ነው የምናጠናው የሚለውና width of the study ሊለያይ ይችላል ማለት ነው። ኦል ኦቨር ኢትዮጵያ ያሉትን ባይ ዘ ዌይስ እዚህ ጋር የመጀመሪያ ኤግዛምፕል ላይ 30 ሴንተሩን ሪሶርስ ኖሮ እናጥናው ብለን 30ውንም ሴንተር ካጠና ምን ይሆናል ማለት ነው? ሶርስ እና ስተዲ ፖፑሌሽናችን ሴም ይሆናል ማለት ነው። ስለዚህ ሲንግል ሴንተር ስተዲ ሲሆን ስፔሻሊ 100 ሰው ነው ያለው። አገን መልሶ ሶርስ ፖፑሌሽናችን እሱ ነው። ከሱ ውስጥ ደግሞ ለማጥናት 70ውን ወሰድን እንበል። ይሄ will be our study population። ከ70 ደግሞ ፋይናሊ መልስ የሰጡን 62 ፔሸንቶች our actual study participants ወይ study subjects ይባላሉ ማለት ነው። ሳምፕል የምንለው ግን ፋይናሊ ካልኩሌት አድርገን የምናመጣው ለመውሰድ የምናቅደው ሳምፕል ሳይዝ ሳምፕል ወይም study population የሚባለው ነው ማለት ነው። ሶ ዋትስ study unit? study unit ምንድነው? ብዙ ጊዜ ቴስታችሁ ላይ ላጠፉት ይችላሉ። ግን study unit ማለት አክቹሊ መጨረሻ ላይ ሄጄ ዳታውን ከማን ነው የምወስደው የሚለው ነው። ለምሳሌ simply from whom or what are you going to collect the data ነው። ለምሳሌ ታይፕ 2 ዳያቤቲክ ፔሸንቶችን እያጠናን ከሆነ ከፔሸንቱ ከራሱ መረጃ ልንወስድ እንችላለን። ኦር ደግሞ ከማን ልንወስድ እንችላለን? ከቻርቱ ልንወስድ እንችላለን፣ ከሜዲካል ሪካርዱ። ስለዚህ አክቹሊ ከማን ነው የምንወስደው የሚለውን ማሳወቅ እንችላለን። ስለዚህ ከፔሸንቱ ነው ወይ ከቻርት ነው ወይ? ምንድነው ስተዲ ዩኒታችን? ከቻርት ነው ወይ? ሌላው ደግሞ ለምሳሌ ስለ ሃውስሆልድ ኒውትሪሽናል ሴኩሪቲ እያጠናን ከሆነ ስተዲ ዩኒታችን ሰዎቹ አይደሉም፣ የቤቱን ኢኮኖሚክ ስታተስ ነው የምናየው ማለት ነው። ስለዚህ ማን ነው የሚሆነው ማለት ነው? ሃውስሆልድ ነው የሚሆነው ማለት ነው። ኢን ጀነራል ስለ ጤና ጣቢያዎች እያጠናን ከሆነ ሜቢ እንደ ስተዲ ዩኒት የሚታየው ሄልዝ ሴንተሩ ሊሆን ይችላል ማለት ነው። ስለዚህ ይሄ ብዙ ጊዜ በተለይ ቻይልድሁድ ኒውትሪሽን ላይ ምናምን ስናይ የአንድ ሩራል ኮሚኒቲ ዴር ኒውትሪሽናል ስታተስ የሃውስሆልዱ ኒውትሪሽናል ሴኩሪቲ ምን ይመስላል የሚለውን ስናጠና ስተዲ ዩኒታችን ዳታውን የምንሰበስበው ኢቭን ዞ ኢንተርቪው የምናደርገው ኢንዲቪጁዋሎችን በሄድ ኦፍ ዘ ሃውስ አባትየውን ወይ እናትየውን ወይ ሌላ ሄድ ኦፍ ዘ ሃውስ ቢሆንም እንደ ሳምፕል ኮሌክሽን ዩኒት የምናየው 1 2 3 ብለን የምንቆጥረው ይሄንን ነው፣ ሃውስሆልዱን ነው ማለት ነው። ስለዚህ መጨረሻ ላይ ምንድነው የሚለው ማለት ነው የሚሆነው ማለት ነው 230 ሃውስሆልድ አጠናለሁ ብለን ነው ራሱ የምንነሳው። ቢኮዝ ኢንፎርሜሽን የምንወስደው ከሃውስሆልድ ነው። ሲሚላርሊ ከቻርት እንላለን የምንወስደው ቻርት ሪቪው የምናካሄድ ከሆነ ከፔሸንቱ ዳይሬክትሊ ከሆነ ፔሸንት እንላለን፣ ሄልት ፕሮፌሽናል ከሆነም ሄልት ፕሮፌሽናል። ሳምታይምስ ግን ፔሸንትም ቻርትም ልንወስድ እንችላለን። ለምሳሌ ፎሎአፕ ሲመጣ ፔሸንቱ ክሊኒክ ላይ ጠብቀን በር ላይ ኢንፎርሜሽን እንጠይቀው እንችላለን። ግን ፔሸንቱ ለምሳሌ ስለ ዶዙ ስለ ኮንትሮሉ ላያቅ ስለሚችል ፔሸንቱን እየጠየቅን አት ዘ ሴም ታይም ደግሞ ቻርቱን ልናይ እንችላለን። ስለዚህ ያኔ we have to explain information will be collected from both the patient and the medical chart ብለን ማውራት አለብን ማለት ነው። for our study source populationችን
I'm sorry, this is ተሳስቷል። ኮቪድ-19 ሴንተር ላይ የሚሰሩ ሄልት ፕሮፌሽናልስ በሚለው ሪፕሌስ አድርጉት። ኮቪድ-19 ሴንተር ላይ ያሉ ሁሉም እንትን ሄልት ፕሮፌሽናልስ will be the source population ማለት ነው። at the 3 centers ሶስቱ ሴንተር ላይ ያሉ ኮቪድ-19 ሴንተርስ ላይ ያሉ all health care professionals ከዚህ ባለው ፔሪድ ላይ እየሰሩ ያሉ health professionals will be our source population, and all selected የሆኑት health care professionals who are working at the 3 centers from October to December 2020 and who fulfill the inclusion criteria. ስለዚህ የሆነ inclusion criteria ይኖረናል የምናዘጋጀው ያንን inclusion criteria አሟልተው ጥናታችን ውስጥ እንዲሳተፉ የመረጥናቸው እነዚህ ከዚህ ውስጥ inclusion criteria አሟልተው እንዲሳተፉ የመረጥናቸው health care professionals will be our study population ማለት ነው። ስላይዳችሁ ላይ ፓወርፖይንት ስላይዱ ላይ ምልክታው ላይ ተስተካክሏል። So what's inclusion and exclusion criteria? Inclusion and exclusion criteria ማለት አንድ study participant ጥናት ውስጥ እንዲሳተፍ ወይም እንዳይሳተፍ የምንመርጥበት ወይ እንዲገባ ወይ እንዳይገባ የምናደርግባቸው ክራይቴሪያዎች ናቸው ማለት ነው። study participant እንዲሳተፍ ወይ እንዳይሳተፍ የምናደርግባቸው ክራይቴሪያዎች ናቸው። ሲምፕሊ እንትና ይገባል ብለን ሶዛት ለጥናታችን አቺቭ ማድረግ የምንፈልገውን ነገር አቺቭ እንድናደርግ ማለት ነው። So inclusion and exclusion criteria ስቴት ስናደርግ we have to be relevant, specific and careful. Careful የሚለውን ለምን emphasize እንዳደረኩበት እናያለን። The first thing, the two criteria are not opposite of each other, but this is a common mistake that almost 100% of people who are writing proposals for the first time make. So the two criteria are not opposite of each other. One very important point that you shouldn't forget. Inclusion criteria, the first principle ምንድነው? What to write in the inclusion criteria. Don't mention what's obvious from the title. ለምሳሌ health care professionals and COVID-19 center የሚሰሩ እናጠናለን ብለን ከሆነ የተነሳ ነው health care professional ብለን ለብቻው ማስቀመጥ አያስፈልገንም እንደ inclusion criteria, because already ታይትሉ ላይ ሜንሽን የተደረገ ነገር ነው። I know you're studying health care professionals. ሌላው ለምሳሌ prevalence of hypertension among female patients at a given hospital ብለን ብንጀምር እዚህ ጋር መተን እንደ inclusion criteria ለብቻው አውጥተን females ብለን መጻፍ አይገባንም, because it's obvious already ታይትሉ ላይ ፊሜሎችን እንደምናጠና አውቀናል፣ አያስፈልግም ማለት ነው። ስለዚህ ብቻውን እንደ አንድ ክራይቴሪያ ማስቀመጥ አያስፈልግም። እዚህ ጋር ኳስችን ማርክ ያደረኩበት ለምሳሌ ኢንክሉዥን ክራይቴሪያቸውን አንባቢያችሁ ሲያነበው በደንብ እንዲረዳ ፍሎ እንዲኖረው የሌላውን ኢንክሉዥን ክራይቴሪያ ለመጻፍ እንደ መግቢያ አብረን እንጽፈው እንችላለን። ለምሳሌ health care professionals who are like this. ስለዚህ ዋናው ኢንክሉዥን ክራይቴሪያችን behind the health care professional who are ብለን የምንጽፈው ነው። ግን እንደ መግቢያ ልንጠቀመው እንችላለን። ግን ለብቻው እንደዚህ health care professional ወይም ደግሞ female patients at hospital X ብለን መጻፍ ያስፈልገናል። female patients at hospital X who are not pregnant ልንል እንችላለን or something like that, but independently እንደ አንድ ክራይቴሪያ እናመጣው። So as much as possible ሁሉንም ክራይቴሪያዎች inclusion criteria ላይ exhaust አድርጎ ማለፍ is good. We have to be able to include or exhaust all the criteria that we planned here. Exclusion criteria ላይ ለመጻፍ ብለን ምንም አይነት ክራይቴሪያዎች እዚህ መተው የለብንም። One thing exclusion criteria መጻፍ is not a must. ስለዚህ we shouldn't leave any to be mentioned in the exclusion criteria unless it's really relevant. ስለዚህ we have to be able to include or exhaust all the relevant criteria here. Exclusion criteria but they're not opposite of each other. Exclusion criteria ማለት የኢንክሉዥን criteria opposite ማለት አይደለም. And don't confuse exclusion criteria with non-response. Non-response ማለት ሰዎች ከተመረጡ በኋላ ጥናት ውስጥ ሊሳተፉ ከተመረጡ በኋላ እንዲሳተፉ ኢንቫይት ስናደርግ መሳተፍ ሳይፈልጉ ቀርተው ወይ በተለያየ ምክንያት አታናቸው ሳይሳተፉ ሲቀር that's called non-response. Non-response exclusion criteria አይደለም. inclusion እና exclusion criteria እኛ ገና ጥናቱን ለማጥናት ከመሄዳችን በፊት ወረቀት ላይ የሚያልቅ ነገር ነው። እንትናን አስገባለሁ እንትናን አስገባም የምናስገባበት የማናስገባበት ምክንያት ሊኖር ይችላል። ገና ሳንጀምሮ ጥናቱን አናስገባው። እምቢ ያለ ሰው ማለት እኮ ኦሬዲ መርጠነዋል። እንዲሳተፍ መርጠነው
አሟልቶ ኢንክሉዥን ኤክስክሉዥን ክራይቴሪያችን ኢሹዋችንን ጨርሰን እንዲሳተፍ መርጠነዋል። እምቢ ሲል at that level it's called non response, it's not exclusion criteria። ያ ማለት non responseን እንደ ኤክስክሉዥን አየነው ማለት አንድ ሰው ልንጠይቀው ስንሄድ አይ እኔ መሳተፍ አልፈልግም ብሎ እምቢ ካለን ትተነው አልፈነው ኤክስክሉድ አድርገነው ወደ ኔክስት ያልተመረጠ ሰው እንሄዳለን ማለት ነው። በዛ ወይ አይደለም የሚሰራው። ኤክስክሉዥን እና ኢንክሉዥን ክራይቴሪያ ጨርሰን የምናስገባውን ፔሸንት ካወቅን የምናስወጣውን ካወቅን በኋላ ይሄንን ክራይቴሪያ የሚያሟሉ ሰዎችን መርጠን ከሄድን በኋላ የተወሰኑትን ቢሊዮን ይችላሉ። እነዛን ቢሊዮን ሰዎች ነን ሪስፖንስ በሚል ነው የሚያዙት። they are not exclusion criteria. So let's see example. Okay, for the title, magnitude of drug adherence among type 2 diabetic patients. ታይፕ 2 ዳያቤቲክ የሆኑ ፔሸንቶች ምን ያህሉ ድራግ አድሄረንት ናቸው የሚለውን ኤንድ አክሰሰሪ ፋክተርስ የሚለውን ማጥናት ፈለግን። the first thing, independently type 2 diabetics ብለን መጻፍ አንፈልግም because it's obvious from the title። እንደ መግቢያ ግን አብረን ከሌላ አካል እንጽፈው እንችላለን። those who are above the age of 18 years። ስለዚህ አንደኛው ጥናት ምንድነው ይሄ የፈለገው ከ18 ዓመት በላይ የሆኑ ሰዎችን ማካተት ነው የፈለገው። ስለዚህ ይሄ ኢንክሉዥን ክራይቴሪያ ነው ማለት ነው። the other is those who had a follow-up in the hospital for at least 6 months። 6 ወር ያህል ሆስፒታል ውስጥ የቆዩ ሰዎችን ክትትል የነበራቸው ነው ማካተት የፈለገው። ምናልባት ስለ አድሄራንስ ለማውራት የነበሩበት ሴታፕ ኤጁኬሽን ከሌለ ወይ የኛ እንደ አንድ ቫሪያብል የሚከታተሉ የሆስፒታሉ ኤጁኬሽን የሚሰጥበት within 6 months ሰው ፔሸንቶች የተሻለ አድሄራንት ያደርጋቸዋል ኤጁኬሽኑ ብለን ካሰብን ያንን ሄልዝ ኤጁኬሽን አንድ ቫሪያብል መውሰድ አስበን ከሆነ የዛን ኦፖርቹኒቲ ለሁሉም እኩል ለመስጠት ዛሬ የመጣው ሰው ብዙ ኤጁኬሽን ስላልወሰደ ላያቅ ይችላል ብለን ካሰብን በቃ 6 months ኢነፍ ነው ብለን ካሰብን ወይም usually recommended የሚሆነው within 6 months health education ናቸው ጥሩ ይሆናል። ከሌሎች ጥናቶች ወይም ከሌሎች ስታንዳርዶች ያገኘነውን ከቶፕ ፖይንት ተጠቅመን at least 6 months የቆየ ብለን ሌብል እናደርግ እንችላለን። ስለዚህ this could be used as another inclusion criteria. So what exclusion criteria can be included here? ብዙ ጊዜ ኤክስፒሪየንስ የምናደርገው ምንድነው ለኤክስክሉዥን ክራይቴሪያ ለዚህኛው ስታዲ ታይፕ 2 ዳያቤቲክስ less than 18 years። ስለዚህ ይሄ ምንድነው above 18 years ብለን እዚህ ጋር less than 18 years ማለት ይሄ ኦፖዚት ነው። ኤክስክሉዥን ክራይቴሪያ ማለት እነዚህ ኢንክሉድ ያደረግናቸው ሰዎች አሉ ጥናታችን ውስጥ። ስለዚህ ይሄ ለምሳሌ አንድ ኮሚኒቲ ቢሆን እዚህ ጋር ብዙ ሰዎች አሉ። ከነዚህ ውስጥ የትኛውን ነው ማጠናው ብለን ስንጀምር ይሄኛውን እነዚህን ወሰንናቸው። በቃ እነዚህ ልናጠና ነው ጥናታችን ውስጥ ኢንክሉድ አደረግናቸው። ስለዚህ this is በኢንክሉዥን ክራይቴሪያ እነዚህን አስገባናቸው። ኤክስክሉዥን ማለት እነዚህ ካስገባናቸው ውስጥ እነዚህን ልናጠና ካስገባናቸው ውስጥ መልሰን ልናስወጣቸው የምንችላቸው እነማን ናቸው ማለት ነው እንጂ እዚህ ጋር ያሉት እነማን ናቸው ማለት አይደለም። ኢንክሉድ ኦፖዚት የሚሆነው ምን ሲሆን ነው ማለት ነው ኢንክሉዥን ክራይቴሪያ እዚህ ውስጥ አለ አስገብተናቸዋል እዚህ ያላስገባናቸው ማለት አይደለም። ይሄ እኮ ኦብቪየስ ነው። አሁን above 18 years ወስዳለሁ ስንል ኤክስክሉዥን ክራይቴሪያው ማነው less than 18 years እንደማንወስድ ክሊር ነው ባይ ኢትሰልፍ። ኢንክሉዥን ኤክስክሉዥን ክራይቴሪያ ፕሪንሲፕሉ ማለት ባይ ሲምፕሊ የሆነ ግሩፕ ኦፍ ፖፑሌሽን አለ ከዛ ውስጥ ይሄን ግሩፕ ነው ማጠናው ብለን ይሄን ግሩፕ ኢንክሉድ አደረግን። ይሄን ግሩፕ ኢንክሉድ ካደረግነው በኋላ ምን ሊሆን ይችላል የኛን ክራይቴሪያ የማያሟላ ሆኖ ልናገኘው እንችላለን እዚህ ከመረጥናቸው ውስጥ። ከዛ ውስጥ ምን ያህሉ እናስወጣለን? ለምሳሌ ይሄ ፊሜል ፖፑሌሽን ነው እንበል እንዳለ ፊሜል ፖፑሌሽን ነው። ኮንትራሴፕቲቭ ዩቲላይዜሽን ልናጠና ሄድን። ከዛ ፊሜል ፖፑሌሽኑን ቆጠርን። ከዛ ውስጥ እነዚህን አጠናለሁ እዚህኛው ኮሚኒቲ ጋር ያሉትን አጠናለሁ አለን። አስገባናቸው እድሜያቸው ሪፕሮዳክቲቭ ኤጅ ግሩፕ ላይ ያሉትን አለን። ምክንያቱም ስለ ኮንትራሴፕቲቭ ዩቲላይዜሽን ለማውራት someone has to be reproductive, so reproductive age group ላይ ያሉትን ሴቶችን አስገባሉ አልኩ አስገባን። ከዚህ ውስጥ ግን ኮንትራሴፕቲቭ ላትጠቀም የምትችል አይነት ሴት አለች ኮንትራሴፕቲቭ ኤጅ ግሩፕ ላይ ሆና ማናት? ለምሳሌ ፕሬግናንት የሆነች ሴት። ስለዚህ እዚህ ውስጥ አንድችኛዋ ሴትዮ ፕሬግናንት ሆነን ካገኘናት ለምሳሌ እናስወጣታለን። ምክንያቱም ኦብቪየስሊ ፕሬግናንት የሆነ ሰው ኮንትራሴፕቲቭ ሊጠቀም አይችልም። ስለዚህ ፎልስ የሆነ ሎ ኮንትራሴፕቲቭ ፕሪቫለንስ ተጠቃሚ የሆነ ሶሳይቲ ያስመስልብናል። ምክንያቱም ብዙ ፕሬግናንቶች ካሉ ኦብቪየስሊ አይጠቀሙም። ስለዚህ ምን ያደርጋል ማለት ነው ፕሬግናንት ባይሆኑ ሊጠቀሙ የሚችሉትም ፕሬግናንት በመሆናቸው ምክንያት ኮምፕሊትሊ 100% ስለማይጠቀሙ ፕሮፖርሽኑን ስናወጣ የዚህ ኮሚኒቲ ዩቲላይዜሽኑ ሎው ያደርግብናል። ስለዚህ መጀመሪያ ዲኖሚኔተራችን የምናጠናው ሰው ፖቴንሻሊ ሊጠቀም የሚችሉ ሰዎች ሆነው ምን ያህሉ ይጠቀማሉ ነው።
ስለዚህ ፖቴንሻሊ ሊጠቀም የማይችል ሰው ማስገባት ፎልስ የሆነ ሪዛልት እንዲኖር ነው የሚያደርገው። ስለዚህ ፕሬግናንቷን አስወጣታለሁ ማለት ነው። ስለዚህ እዚህ ጋር ያለውን ዋንስ ኢንክሉድ ያደረግነውን ፔሸንት ካከበብን ወዲህ ግሩፕ ውጪ ጋር ስላለው አናወራም። በቃ ዌርዳን ጨርሰናል። አሁን ካስገባን ውስጥ ማንን ነው የምናስወጣው ነው። ስለዚህ ኦፖዚት አይደሉም የሚለው ኮንሰፕት ያ ነው፣ ኢንክሉዥን እና ኤክስክሉዥን። ስለዚህ ዘ ሴም ቲንግ ይሄኛው ፎር ለስ ዛን 6 months እነሱን ጨርሰናል። እነሱ እዚህ ጋር ነው ያሉት። ዊ ዶንት ኬር አባውት them ለስ ዛን 18 years ለስ ዛን 6 months እዚህ ጋር ነው ያሉት። አሁን 18 ዓመት በላይ የሆኑና 6 ወር የሆናቸውን እዚህ ውስጥ ከተናል። ከነዚህ ውስጥ 18 ዓመትም ሆናቸው አሟልተው 6 ወርም እና ከዛ በላይ ቆይተው በሆስፒታል ውስጥ ፎሎ አፓቸው አስገብተናል። ሶ ምን ቢሆን ነው ልናስወጣ የምንችለው? ለምሳሌ ሌላው ደግሞ ዶስ ፍሮም ሩራል ኤሪያስ ይላል። ሩራል ኤሪያ ያሉትን ከአርባን ኤሪያ ብቻ የሚመጡትን ማጥናት ፈልገን ከሆነ ለምሳሌ ይሄ ከን ቢ ዩዝድ አዝ አን ኤክስክሉዥን ክራይቴሪያ። ግን ቅድም ከዚህ በፊት ያለው ስላይድ ላይ እንዳየ ነው ለኤክስክሉዥን ክራይቴሪያ የሆኑ ነገሮችን ሴቭ ከምናደርግ as much as possible ሁሉንም በተለይ በፖዚቲቭ ስቴትመንት ማስቀመጥ የምንችላቸው ወደ ኢንክሉዥን ክራይቴሪያ መውሰድ ይሻላል። ለምሳሌ እዚህ ጋር ያሉትን ሩራሉን አላስገባም ከምንል ከአርባን ኤሪያ የሚመጡትን ነው ማስገባው ብለን እንደ ሶስተኛ ኢንክሉዥን ክራይቴሪያ እዚህ ጋር መጻፍ እንችላለን ማለት ነው። ሶ መጻፍ የምንችላቸውን ኢንክሉዥን ላይ ትተን አንለፍ። እዚህ ጋር ሬሌቫንት የሆኑትን እዚህ ጽፈን እንለፍ ወደ ኤክስክሉዥን ከማምጣት። those who refuse to participate ይሄ ነን ሪስፖንስ ነው። ስለዚህ አገን ይሄም እንደ ኤክስክሉዥን ክራይቴሪያ መታየት አይችልም። ነን ሪስፖንስ እና ኤክስክሉዥን ክራይቴሪያ ይለያያሉ። So what exclusion criteria could we use? Those who are critically sick during the time of the data collection. This is a very convenient exclusion criteria. 18 ዓመቱ ነው። እዚህ ጋር እንዳለ ኢንክሉድ ያደረጋቻቸው ፖፑሌሽኖች አሉ። ከ18 ዓመት በላይ ናቸው፣ ለ6 ወር ያህል እና ከዛ በላይ በሆስፒታሉ ፎሎ አፕ አላቸው። ከአርባን ኤሪያ ነው የመጡት። ሶስቱንም ያሰብናቸውን ኢንክሉዥን ክራይቴሪያዎች አሟልተዋል። ግን ልትጠይቋቸው ስትሄዱ ፔሸንቱ ኦፒዲ በር ላይ ልትጠይቁ ስትሄዱ ፕሮባብሊ ሃይፖግላይሴሚክ ሆነው ስኳራቸው ወርዶ ምግብ ሳይወስዱ ምናምን መተው ስኳራቸውን ወርዶ ፔሸንቱ በጣም ታመው ኢመርጀንሲ መሄድ ያለባቸው ስቴት ላይ ሆነው ብታገኙ ኢቭን ዞ ያ ፔሸንት በእናንተ ፕሮባቢሊቲ ሳምፕሊንግ ሜተድ የተመረጡ ቢሆንም ምን ማድረግ አለባችሁ ማለት ነው? እሳቸውን ኤክስክሉድ ማድረግ አለባችሁ። ለምን? ኢትስ ናት ኤቲካል። ሰው ታሞ ሄዳችሁ ሪሰርች ፔፐራችሁ ለእናንተ ሪሰርች ተብሎ የታመመ ሰው ኢንተርቪው ማድረግ ስለማችሉ ኤቲካል ስለሆነ ኤክስክሉድ ታደርጓቸዋላችሁ ማለት ነው። ስለዚህ ኢንክሉዥን ኤክስክሉዥን ክራይቴሪያ እነዚህን ኮንሰፕቶች እንዳትረሱ። these are very important. The other exclusion criteria ላይ common mistakes የመጀመሪያው ነን ሪስፖንስ ነው ብለናል። ነን ሪስፖንስን አይ አንሳተፍም ብለው ያሉ ሰዎች ነን ሪስፖንስ ናቸው ተብሎ ነው የሚያዙት። ሲጀመርም ሳምፕል ሳይዛችን ካልኩሌት ስናደርግ ነን ሪስፖንስ ይዘን የምንነሳው ያ ነው። ነን ሪስፖንስ ሰዎች እምቢ እንደሚሉ ይታወቃል። ነን ሪስፖንስ ይዘን ነው የምንነሳው። ስለ ሪስፖንስ ሰዎች እሺ ይላሉ አይሉም የሚለው ኮንሰፕት ራሱ የሚመጣው ኢትስ አፍተር ዊ ኢንክሉድ ኤንድ ኤክስክሉድ ዳም። ስለዚህ ምንም ያገናኛቸው ነገሮች የሉም። ኢንክሉዥን እና ኤክስክሉዥን ክራይቴሪያ እና ፓርቲሲፓንቶች እሺ ማለት እና እምቢ ማለት የተለያየ ታይም የሚመጡ ናቸው። በስተዲያችን ኢቨን አት ሴም ታይም የሚመጡ ነገሮች አይደሉም። ሌላው ኮመንሊ የምናየው ሚስቴክ ብዬ ነው አሁን እያመጣሁላችሁ ያለሁት those who are not mentally fit ብለን እንጽፋለን ብዙ ጊዜ እና ሜንታሊ ፊት ያልሆኑ ሰዎችን አላካትትም። it might make sense yes ሜንታሊ ፊት ካልሆነ የሚሰጡን ኢንፎርሜሽን ምናልባት ሪላያብል አይሆንም። ስለዚህ ፎልስ የሆነ አውትፑት ይሰጠናል ብለን ስለምንፈራ አንወስድም። ግን አንድን ሰው ሜንታሊ ፊት አይደሉም ብለን ለማለት በምን አሰስ አደረግናቸው? ሪሊ ቻርታቸው ላይ አሰስ ተደርጎ ፔሸንቱ ሜንታሊ ፊት አይደለም ተብለን ነው ወይንስ አግሬሲቭ ቢሄቪየር ስላሳየን ወይ ደግሞ በደንብ ኮሚኒኬቲቭ ስላልሆነልን ነው ሜንታሊ ፊት አይደለም ብለን ያለፍነው ነው። ስለዚህ ስንጀምር ራሱ እንዲህ አይነት ነገሮች ስናወጣ በምን አይነት ክራይቴሪያ ተጠቅመን ነው አሰስ የምናደርገው የሚለው ማሳየት መቻል አለብን ማለት ነው። ፎር ዘ ሴክ ኦፍ ራይቲንግ ኤክስክሉዥን ክራይቴሪያ እንደዚህ ብለን አንጽፍም። እነዚህ በቃ ባይ ዲፎልት የተለመዱ እንትኑ ኤክስክሉዥን ክራይቴሪያዎች ናቸው እና without any question አንዱ ከአንዱ እያየ ይዞት ይሄዳል። ግን ፋይናሊ ሜንታሊ ፊት ያልሆኑትን አስወጣለሁ ስትሉ በምን ክራይቴሪያ አሰስ አድርጋችሁ? ሳይኪያትሪስት ጋር አሰስ ተደርገው መጥተው ነው ማለት ሜንታል ኢልነስን ዲያግኖዝ ማድረግ is a very difficult thing እና እንዴት ነው like is it like convenient like ኦብጀክቲቭ የሆነ ዲያግኖሲስ አግኝታችሁ ነው ወይ እንደዛ የምትሉት? why do you think about it in the first place ነው እና አፕሮፕሪየት የሆኑ ቦታውን የጠበቁ ኤክስክሉዥን ክራይቴሪያዎችን መጠቀም አስፈላጊ ነው። ለምሳሌ ሌላው ደግሞ ኮመን ሚስቴክ ለምሳሌ ሃይ ስኩል ላይ ሄዳችሁ ስለ ማንስትራል ሃይጂን ፕራክቲስ ሃይ ስኩል ላይ ያሉ ሴቶችን እያናገራችሁ
ለሱ ስተዲ እንደዚህ ብላችሁ ጽፉ። ኤክስክሉዥን ክራይቴሪያ those who are critically sick during the time of data collection ብትሉ ቅድም አሁን እኔ ለሰጠሁት ኤግዛምፕል ታይፕ 2 ዲያቤቲክ ፔሸንቶችን እያጠናችሁ ክሪቲካሊ ሲክ ከሆኑ ታስወጣቸዋላችሁ ብለናል። ለምን we expect them ሆስፒታል ውስጥ ነው። ሆስፒታል ውስጥ የታመመ ሰው ልንጠብቅ እንችላለን። እዚህ ቦታ ላይ ግን አንድ ሃይ ስኩል ላይ ያለች ተማሪ ክሪቲካሊ በምንለው ሰዎች ለሪሰርች ፐርፐዝ ኦር ፎር ኤኒ አዘር ፐርፐዝ ኢንተርቪው ሊያደርጓት በማይችል ደረጃ የታመመች ፔሸንት ከሆነች ቀድሞ ነገር ትምህርት ቤት ውስጥ ምን ትሰራለች ነው። it doesn't make sense። ብዙ ጊዜ ምንድነው የሚደረገው? ይሄ የሚመጣው ከምንድነው? አንዱ ከአንዱ ኮፒ እያደረገ የመጽሐፍ ነገር የፕሪቪየስሊ ሌሎች የሰሩትን ሪሰርቾች እያዩ ዝም ብሎ በደንብ ሪዝነብል ነው አይደለም doesn't make sense or not የሚለውን ሳናይ ስናስገባ የሚመጡ ነገሮች ናቸው ማለት ነው። ስለዚህ የምንጽፋቸው ነገሮች we have to be careful። ከሆስፒታል ውጪ ጥናት እያጠናን እንደ አይነት ኤክስክሉዥን ክራይቴሪያ ብንጽፍ it doesn't make sense at all። so again እንዲህ አይነት ነገሮችን ኮመንሊ ስለዚህ ይሄ ሁሉ ነገር ከየት ነው የመጣው? ኤክስክሉዥን ክራይቴሪያ መጻፍ እንደ ግድ ነው ተብሎ ስለሚታሰብ ነው። it is not ኤክስክሉዥን ክራይቴሪያ ከሌለን we can skip it ግዴታ አይደለም። so ለኛ ስተዲ inclusion exclusion criteria healthcare professionals working at COVID-19 centers on a regular basis ለምሳሌ በሮቴሽን የሚሰራ ሰው ሊሆን ይችላል on volunteer ሰራተኞች ሊሆን ይችላሉ ማለት really ትሬስ ማድረግ የማንችላቸው ወይ COVID-19 ሴንተር ውስጥ ከሴንተሩ ጋር በተያያዘ እዚህ ሴንተር በመሆናቸው ሴንተር ውስጥ በመሆኑ የሰው ፕራክቲስ ሊቀየር ይችላልና ያንን ሁሉ ያገናዘበ ስተዲ መስራት ከፈለግን እዛ ቦታ on regular basis የሚቆዩ ሰዎች ካልሆኑ ኢንስቲትዩሽናል ፋክተሩ እነሱን ኢንፍሉዌንስ አድርጓል አላደረገም የሚለውን ማጥናት አንችልም። ስለዚህ on regular basis የሚሰሩትን ነው ማስገባት የምንፈልገዋለን። exclusion criteria let's say እኔ currently I don't have anything in mind በቃ on regular basis የሚሰሩ ሁሉንም ማስገባት ፈልጌያለሁ እኔ እንደዛ ነው ያሰብኩት ለጥናቱ። ስለዚህ in that case ምን ይሆናል ማለት ነው? you can simply write inclusion and exclusion criteria ብላችሁ ከላይ ወይም eligibility criteria ብላችሁ healthcare professionals working at COVID-19 centers on a regular basis ብላችሁ ማለት ትችላላችሁ። እንደዚህ ብሬክዳውኑ inclusion exclusion criteria እያላችሁ ብሬክዳውን መጻፍ ሊያስፈልግ ይችላል ማለት ነው። exclusion criteria መጻፍ is not necessary, is not a mandatory component ከሌላችሁ የላችሁም ነው ማለት ነው። so sample size determination ስለ sample size determination you have to go and revise your biostatistics class. I'm not going to talk about it here. Just briefly the principles, the common things that you shouldn't forget ብዬ የማስበው ነው የምነግራችሁ። one thing you have to be able to choose appropriate sample size calculation for the study objective and for the selected study design. ለምንመርጠው study objective እና ዲዛይን የሚሆን ትክክለኛ የሆነ sample size calculation መምረጥ መልመድ መቻል አለብን። because sample size calculation after all it's a የሶፍትዌር ስራ ነው። ሶፍትዌሩ ግን የሚሰራልንን ነገር መጀመሪያ የትኛውን ፎርሙላ ነው መጠቀም ያለብኝ፣ እንዴት ነው መጠቀም ያለብኝ፣ ቁጥሮቹ ምንድናቸው የሚለውን አውቆ መስጠት is up to us። ከዛ ውጪ ነምበሩን ካልኩሌት አድርጎ ሶፍትዌር ይሰጣናል። ስለዚህ the first principle የትኛውን ሜተድ ነው መጠቀም የሚለውን ማወቅ ነው። just to give you a tip descriptive objective አንድ ስተዲ ዲስክሪፕቲቭ ወይም ኢንፈረንሻል ኦብጀክቲቭ ሊኖረው ይችላል። ዲስክሪፕቲቭ ኦብጀክቲቭ ማለት አሁን ለምሳሌ አኒሚያ magnitude of anemia and associated factors among school children ከሆነ እያጠናን ያለ ነው to determine the prevalence of anemia ብለን እንነሳለን። the first objective ቅድም ከዚህ lecture 4 ላይ ያየ ነው to determine the prevalence of anemia ስንል this is purely prevalence ነው የምናወጣው። ስለዚህ this is just a simple descriptive statistics number የምናወጣበት so it's a descriptive objective. so the descriptive objective in a cross-sectional study design single population proportion formula ነው የምንጠቀመው። inferential objective ማለት ደግሞ ለዚህ study ሁለተኛው objective ማን ነው የሚሆነው ማለት ነው? identify factors associated with anemia. so ይሄ ሁለተኛው objectiveአችን ብለን ስቴት የምናደርገው ምንድነው ማለት ነው? inferential objectiveአችን ማለት ነው። inferential objectiveአችንን achieve ለማድረግ we have to use a double population proportion formula which is a formula with power. so single population double population proportion formula ፎርሙላዎቹ ምንድናቸው? ቁጥሮቹን ስናስገባ what are the principles? you have to go through your biostatistics class. so the second thing ምንድነው? ይሄን በዚህ way sample size calculate አድርጋችሁ ካመጣችሁ በኋላ ምን ጊዜም you have to add non response ሰዎች 400 ሰው 400 ሰው ካጠናችሁ
ታርጌት ፖፑሌሽናችሁን ሪፕሬዘንት ያደርጋል ጀነራላይዝ ማድረግ ትችላላችሁ ብሎ ሳምፕል ሳይዝ ይሰጠናል ፎርሙላችን። ያ ፎርሙላ ግን we can never be sure that 100% of the selected population will respond to our questionnaire. So even ቻርትም ቢሆን እንደውም ቻርቶች ምናምን ይጠፋሉ በጣም ወደ ኋላ ሄዳችሁ ልታጠኑ ከሆነ እንደውም ከፕራይመሪ ስተዲ ይልቅ ሰከንደሪ ስተዲዎች ቻርት የማጣት እድላችሁ ሰፊ ነው። ስለዚህ 100% ሪስፖንስ ምን ጊዜም ስለማንጠብቅ መጠባበቂያ ነን ሪስፖንስ እንይዛለን ማለት ነው። ፕራይመሪ ስተዲ ፕራይመሪ ዳታ ኮሌክሽን ሄደን ከፔሸንት ከኢንዲቪጁዋልስ የምንወስደው ሲሆን 10% ነን ሪስፖንስስ ከሆነን ወደ ቻርት የምንሄድ ከሆነ ቻርቶች በጣም የመጥፋት እድላቸው ያለመገኘት ነገራቸው ሰከንደሪ ዳታዎች ሞር የመጥፋት እድላቸው ሰፊ ስለሆነ ምን እንጠቀማለን ማለት ነው ከፍ እናደርገዋለን እስከ 20% ልንሄድ እንችላለን። the other even though primary data የምንወስድ እንኳን ቢሆን ሰዎች በጣም ሴንሲቲቭ የሆኑ ቶፒኮች ላይ ስንጠይቃቸው ያለመሳተፍ እምቢ ማለት እድላቸው ሰፊ ነው። ለምሳሌ ሃይ ስኩል ላይ ሄደን ስለ ሴክሹዋል አክቲቪቲ ብንጠይቅ ምን ያህሉ የሃይ ስኩል ተማሪ ነው ኦፕንሊ ፈቃደኛ ሆኖ ኢንቮልቭ የሚያደርገው። ስለዚህ እንደዚህ አይነት ሴንሲቲቭ የሆኑ ቶፒኮች ላይ we can increase up to 30% non response so that adequate data አግኝተን ጀነራላይዝ ማድረግ እንድንችል ማለት ነው። the other non response አድ ካደረግን በኋላ ደግሞ መልቲ ስቴጅ ሳምፕሊንግ ለምሳሌ መልቲ ስቴጅ ሳምፕሊንግ ማለት ቅድም የወሰድነው ኤግዛምፕል ኢትዮጵያ ያሉ ኮቪድ-19 ፔሸንቶች ላይ ማጥናት ፈለግን። ስለዚህ ከኢትዮጵያ ነው የተነሳ ነው። ከዛ ከኢትዮጵያ ውስጥ ከ30ው 17 ሴንተር ወሰድን። ከ17ቱ ሴንተር ደግሞ 3000 ፔሸንት ነበረ። ከ3000 ፔሸንት 700ን ለማጥናት አቀድን ማለት ነው። ስለዚህ as you remember from your statistics class ይሄ this is one stage ከ30 ሴንተር 17 መርጠናል። ከ17 ሴንተር ውስጥ ካሉ 3000 ፔሸንቶች ደግሞ 700 ፔሸንት መርጠናል። ስለዚህ this is the second stage ወደ ብዙ ስቴጅ ወደ ታች እየሄድን በመጣን ቁጥር በጣም far away from the target population ስለምንሆን ያንን ስትሬንግዙን ለመጨመር የስተዲያችን ኤቪደንሱን የምናገኘውን ኤቪደንስ ሞር ስትሮንግ ለማድረግ ዲዛይን ኢፌክት እንጠቀማለን ማለት ነው። ዲዛይን ኢፌክት ምን ማለት ነው? ያገኘነውን ሳምፕል ሳይዝ ቶታሉን በ1.5 ወይም ከ1.5 እስከ 3 ባለው ሬንጅ እናባዛዋለን ማለት ነው። ስለዚህ 700 አግኝተን ከሆነ ይሄን 700 በ1.5 ወይም ከ1.5 እስከ 3 ባለው ሬንጅ ያሉትን ቁጥሮች ተጠቅመን መልቲፕላይ እናደርጋለን። 1.5 ለምን 3 ለምን ያ ሬንጅ ለምን ተመረጠ? your statistics class the fourth principle ምንድነው? ፋይናሊ ይሄንን ነን ሪስፖንስ አድርገን ዲዛይን ኢፌክት አድርገን ያገኘነውን ቶታል ሳምፕል ሳይዝ ለምሳሌ 17 ሴንተር ላይ ነው የምንሰራው ብለን ነው 17 ሴንተር ነው ይሄ 700 ሲባዛ በነን ሪስፖንስ ሲባዛ በመልቲ ስቴጅ አድርገን ሌትስ ሴይ ለምሳሌ 1200 መቶ ሊሆን ይችላል። ይሄን 1200 ለ17 ሴንተሮች እንደየ ፕሮፖርሽናቸው እናከፋፍላቸዋለን ማለት ነው። ስለዚህ ፕሮፖርሽናሊ እያባዛን ለሁሉም ዲዘርቭ የሚያደርገውን number of participants እንሰጣለን ማለት ነው። ስለዚህ እነዚህን ፕሮሰሶች ያልፋል ሳምፕል ሳይዝ ዲተርሚኔሽን so make sure you understand this process and follow this process. The last one is a chart review. Chart review ላይ the simple rule of thumb is just review every chart ነው የሚባለው ሰከንዳሪ ዳታ ሲሆን በጣም ዳታው ባልኪ ከሆነ እና ሪሶርስ የማይበቃን in terms of time ወይም ደግሞ ከገንዘብ አንፃር የማይበቃን ከሆነ as per the objective ወይም the study design ከላይ ያወራናቸውን ፕሪንሲፕሎች ተከትላችሁ ትክክለኛውን ስተዲ ሳምፕል ካልኩሌሽን መርጣችሁ ለዲስክሪፕቲቭ ለኢንፈረንሻል ብላችሁ ከሁለቱ የበለጠውን ወስዳችሁ ከዛ ነን ሪስፖንስ አዳርጋችሁ ዲዛይን ኢፌክት and then proportionally allocate አድርጋችሁ ትሰራላችሁ ማለት ነው። sampling procedure ላይ again your statistics class just one or two tips. multi stage sampling ስንጠቀም ፕሮፖዛላችን ላይ በስዕል ነው ማሳየት ያለብን። ከላይ ለምሳሌ አዲስ አበባ እንደዚህ ብለን ጀመርን። አዲስ አበባ ይሄን ያህል ሴንተሮች አሉ። አዲስ አበባና በውስጡ 6-7 ኮቪድ ሴንተሮች አሉ። ከነዛ ኮቪድ ሴንተሮች ውስጥ 3 will be selected እንደዚህ በዲያግራም ማሳየት አለብን። randomly እና by simple random sampling እነዚህ 3 ሴንተሮች መረጥን። ከሶስቱ ደግሞ በምን እንላለን ስታዲ ፓርቲሲፓንቶችን ፕሮፖርሽናሊ ለሶስቱ ሴንተሮች እንመርጣለን። በየሶስቱ ሴንተር ለምሳሌ ያለው ሄልዝ ኬር ፕሮፌሽናል ሚሊኒየም ሴንተር 700 800 ኖሮ ከሆነ
ከዛ ደግሞ ጴጥሮስ ይሄን ያህል አለ፣ የካኮተቤ ይሄን ያህል አለ። ስለዚህ ፋይናሊ ካልኩሌት ያደረግነውን ሳምፕል ሳይዝ ፕሮፖርሽናሊ ለእነሱ እናደርግና እናስቀምጣለን። ስለዚህ ክሊርሊ ስቴጆቹን በቻርት ማሳየት መቻል አለብን ፕሮፖዛላችን ላይ መልቲ ስቴጅ ሳምፕሊንግ ስንጠቀም። ሌላው ደግሞ how to select the study participants in simple random sampling። ሲምፕል ራንደም ሳምፕሊንግ ማለት how to select the participants የሚለው ላይ ኮመንሊ የምናየው ሚስቴክ። ለምሳሌ yes you can use lottery method። ለምሳሌ አሁን ከሰባቱ ሶስቱን ለመምረጥ ሎተሪ ሜተድ ማለት 7 ወረቀት ጠቅልለን ከሰባቱ እጣ አስነስተን ሶስቱን እንወስዳለን ማለት ነው። ግን ይሄ when it comes to 700 800 ፔሸንት መምረጥ ላይ 800 እና 900 ሶርስ ፖፑሌሽኑ 3000 ከሆነ ከ3700 ለመምረጥ 3000 ወረቀት ጠቅልላችሁ ልታስመርጡ አትችሉም። ሪያሊስቲክ አይደለም። ግን ብዙ ጊዜ ዝም ብሎ አቴንሽን ሳይሰጠው ስለሚሰራ እንዲህ አይነት ሪፖርቶች ይመጣሉ ዲፌንስ ላይ ማለት ነው which is completely inappropriate። አልተሰራም፣ ውሸትም ነው። ስለዚህ ሲምፕል ራንደም ሳምፕሊንግ ሜተድ ላይ እንዲህ አይነት በልኪ ነምበሮች ሲሆኑ there's a system called table of random numbers that you can use። ሶፍትዌራችሁ ላይ ኢፒፎ ላይ መጠቀም ትችላላችሁ። ኢፒፎ ላይ ቴብል ኦፍ ራንደም ነምበር 3000 ካለ ከአንድ ቁጥር እስከ 3000 ቁጥር ሰጡትና ከነዚህ ውስጥ ራንደምሊ 700 ቁጥሮችን ስጠኝ ትሉታላችሁ። ካሉ ቁጥሮችን መርጦ 700 ራንደምሊ ይሰጣችኋል ማለት ነው። ስለዚህ ይሄንን ነምበር ትጠቀማላችሁ። ስለዚህ ፕሊዝ ሜክ ሹር ዳት ያልተጠቀማችሁትን ነገር እንዳታወሩ፣ እንዳትጽፉ። ሶ ለኛ ስተዲ ኤግዛምፕል ሳምፕል ሳይዝ ዲተርሚኔሽን የኛ ክሮስ ሴክሽናል ስተዲ ዲዛይን ነው ብለናል። ለክሮስ ሴክሽናል ስተዲ ዲዛይናችን ሁለት ኦብጀክቲቭ አለን። ዲስክሪፕቲቭ ኦብጀክቲቭ አለን ኤንድ ኢንፈረንሻል ኦብጀክቲቭ። ለዲስክሪፕቲቭ ኦብጀክቲቫችን ሲንግል ፖፑሌሽን ፕሮፖርሽን ፎርሙላ ነው የምንጠቀመው። ለኢንፈረንሻሉ ደግሞ ደብል ፖፑሌሽን ፕሮፖርሽን ፎርሙላ። ከሁለቱ ሳምፕል ሳይዝ ትልቅ የሆነውን እንወስድና ነን ሪስፖንሳብል እናደርጋለን። ሲንስ ኢት ኢዝ በጣም ሴንሲቲቭ የሆነ ቶፒክ አይደለም፣ ፕራይመሪ ዳታ ነው የምንሰበስበው። ስለዚህ 10% ነን ሪስፖንስ ኢዝ ኢናፍ። ኤንድ አዲስ አበባ ውስጥ ከሶስት ሴንተር በላይ ካለ መጀመሪያ ዲዛይን ኢፌክት እናስገባለን። ሶስቱ ሴንተር ብቻ ነው ብለን ካመንን ደግሞ ያሉት እነሱ ብቻ ከሆኑ ለሶስቱ ሴንተሮች ፕሮፖርሽናሊ እናካፍላለን ማለት ነው። ከዛ ፋይናሊ ያገኘነውን ሳምፕል ሳይዝ ለምሳሌ 450 የጤና ባለሙያዎች አጥኑ የሚል ከሆነ ፕሮፖርሽናሊ እንበታትናቸዋለን። እንዴት እንውሰድ? ለእያንዳንዱ ሴንተር ለምሳሌ እንደየሳይዙ ለአንዱ 750 ለአንዱ 200 ምናምን እንደዛ ደርሶት ሊሆን ይችላል። ስለዚህ ሄደን ከየሴንተሩ እነዚህ እንዴት መርጣለን የሚለው ሳምፕሊንግ ፕሮሲጀር ማውራት አለብን። ሲምፕል ራንደም ሳምፕሊንግ እንጠቀማለን ፎር አወር ፐርፐዝ ብዬ ያለው ማለት ነው። the other is study variable። variable ማለት again this is from your biostatistics class. You should know this from the biostatistics class. variable ማለት it's a characteristic, simply a characteristics of anything. It could be a person, it could be an object, it could be a phenomena that can take on different values and that can be expressed in numbers or categories. የተለያየ ቫልዩ ሊይዝ የሚችል በቁጥር ወይ በካታጎሪ መገለጽ የሚችል characteristics of anything, a person, an object or a phenomena is a variable. So ምን አይነት ቫሪያብሎች አሉ? just to simplify it, generally dependent and independent variables የሚባሉ አሉ። dependent variable የተለያዩ ስሞች አሉ። you can call it dependent, outcome ወይም response variable. It's a variable that's used to measure the problem under study. የምናጠናውን ነገር ለምሳሌ magnitude of drug adherence among hypertensive patients ካለን drug adherence is the problem which is under study. magnitude ምን ያህል ነው? what are the factors that affect it ነው። ስለዚህ this is our dependent variable. independent ወይም independent variableችን we can also call it exposure variable ወይም predictor variable. And this is a variable that's used to measure factors that are assumed to cause the problem. ይህን ድራግ አድሄራንሱን እንዲመጣ ያደረጉትን ፋክተሮች የሜዥር የምናደርግበት የቫሪያብሎች ናቸው ማለት ነው። ለምሳሌ factors affecting drug adherence could be age, could be sex, could be education, could be drug complexity, could be so many other socio-demographic and disease-related factors ማለት ናቸው. So make sure that for your study exhaust all potential variables as much as possible. ቁጭ ብላችሁ ፕሮፖዛል ላይ ነው ብዙውን ጊዜ ማጥፋት ያለባችሁ ብለናል። because once you go out and collect the data there is no taking it back. so at this level ቁጭ ብላችሁ all the possible variables ከየት እንወስዳለን? ሪቪው ካደረግነው ሊትሬቸር ባለፈው ኮንሴፕቹዋል ፍሬምወርክ ቢልድ አድርገናል። ስለዚህ እዛ ሌቭል ላይ ኦልሬዲ ቫሪያብሎቻችንን አውቀናቸዋል ማለት ነው።
ኮንሰፕቹዋል ፍሬምወርክ ላይ የጻፍናቸው ቫሪያብሎች በሙሉ ናቸው እዚህ ቫሪያብል ስተዲ ቫሪያብል ብለን ሜቶዶሎጂ ላይ መልሰን የምንጽፋቸው ማለት ነው። ስለዚህ ቫሪያብሎችን ቁጭ ብለን ሊትሬቸር ካነበብን ወዲያ ሳይንቲፊክ ቡክስ ካነበብን ወዲያ all the possible variables that can explain አራት can variable እናጠናና እናስገባለን ማለት ነው። ሶ ቫሪያብል ታይፕ እና ሜዠርመንት ስናይ ኢን ጀነራል ቫሪያብሎች ሁለት አይነት ናቸው። ካታጎሪካል ቫሪያብልስ ኤንድ ኒውሜሪካል ቫሪያብልስ። ካታጎሪካል በካታጎሪ የሚገለጹ ሜዠር የሚደረጉ ኤንድ ኒውሜሪክ ቫሪያብልስ ደግሞ በቁጥር የሚገለጹ ቁጥሮቹ 1 2 3 እያለን ብቻ የምንቆጥራቸው ሊሆኑ ይችላሉ ወይም ደግሞ ኮንቲኒየስ የሆኑ ቁጥሮች ሊሆኑ ይችላሉ ማለት ነው። ኮንቲኒየስ ሆኑ ዴሲማሎችን ኢንክሉድ የሚያደርጉ ቁጥሮች ሊሆኑ ይችላሉ ማለት ነው። ሶ እነዚህ እንዴት ነው ሜዠር የምናደርገው? ካታጎሪ ስንት አይነት ካታጎሪ አለ? ለምሳሌ ኖሚናል ማለት የካታጎሪው ይሄ የቫሪያብላችን ሪስፖንስ ካታጎራይዝ ስናደርገው ለምሳሌ አንድ ሰው ትሪትመንት ሰጠ ነው። ለዛ ትሪትመንት ያለው ሪስፖንስ ምን ሊሆን ይችላል? መልሱ የስ ወይ ነው። this is just ኖሚናል ናቸው። ይሄ ምንም አይነት ኦርደር የለውም፣ ናቹራል ኦርደር የለውም። ግን ኢትስ ካታጎሪካል ሪስፖንስ ናቹራል ኦርደር የሌለው ቫሪያብል ሲሆን we call it nominal categorical variable with no natural order። ሌላው ሪሊጅን ለምሳሌ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም፣ ካቶሊክ፣ አድቨንቲስት እያለን እናወራለን። ይሄ ኦርቶዶክስ ከሙስሊም ይበልጣል ማለት አይደለም፣ ሙስሊም ከአድቨንቲስት ይበልጣል ማለት አይደለም። ምንም ኦርደር የለውም። they are just names and they are categories. so ምንም ናቹራል ኦርደር የሌላቸው ስሞች ካታጎሪዎች they are called nominal variables. the other is sex male female ሜል ቀድሞ ይመጣል ፊሜል ተከትሎ ይመጣል የሚል ኦርደር የለውም። it's just a name. so the other group of categorical variable is ordinal variable. ordinal ማለት ናቹራል ኦርደር ያላቸው። ለምሳሌ ስቴጅ ኦፍ ዲዚዝ አንድ ካንሰር ያለበት ፔሸንት ለምሳሌ ስቴጅ 1 ብሎ ይጀምራል። ዲዚዙ ፕሮግረስ ሲያደርግ ስቴጅ 2 ይላል። ዲዚዙ ፕሮግረስ ሲያደርግ ስቴጅ 3 and then stage 4 እያለ ይሄዳል። it's not possible for someone to develop stage 4 disease without going through this stages. so እነዚህን ሲኮንስ ይዞ የሚሄድ አንዱ ከአንዱ ቀድሞ የሚመጣ ናቹራል ኦርደር ያለው ነገር ሲሆን we call it an ordinal variable. the other response to treatment with a scale ለምሳሌ response to treatment እዚህ ጋር ሪስፖንድ አድርጎ አላደረገም ነው yes no ነው። ይሄ ለምሳሌ good better excellent እያለን በስኬል መሻሉ ብቻ ሳይሆን response to treatment ወይ bad worst ከዛ better good better worse እያለን ሌብል ልናደርገው እንችላለን እና ወደ ኦርዲናል ልንቀይረው እንችላለን ማለት ነው። ስለዚህ it's important to know these variables because ይሄንን ስለ ቫሪያብላችሁ ይሄንን ለይቶ ማወቅ መቻል ማለት ፋይናሊ የምትሰሩትን አናሊሲስ ሙሉ በሙሉ ዲተርማይን ያደርጋል። what kind of analysis method ነው የምንጠቀመው፣ እንዴት ነው አናሊሲስ ማድረገው ዳታ የሚለውን በሙሉ ዲተርማይን ያደርጋል። the other is numeric ወይም quantitative variable ነው። numeric variable can be በቁጥር የሚገለጹ ናቸው ብለናል። ኢንተርቫል ሊሆን ይችላል። ኢንተርቫል ለምሳሌ ቴምፕሬቸር። ኢንተርቫል ማለት as you remember from your biostatistics class ምንም true 0 point የለውም። ለምሳሌ ቴምፕሬቸር completely ዜሮ ቴምፕሬቸር የለም የምንልበት ሌቭል የለም። አካረንት ኔጌቲቭ ፖዚቲቭ ይኖረዋል ግን ትሩ ዜሮ የሌለው ማለት ነው። ሬሾ ደግሞ ትሩ ዜሮ ፖይንት ያለው ነገር ማለት ነው። you can compare two values ለምሳሌ age when there's a true zero point ሲኖረው አንድ ነገር ከአንድ ነገር ኮምፔር ማድረግ ይችላላችሁ። ስለዚህ ኤጅን ብታዩ ለምሳሌ አንድ ሰው የ10 ዓመት ሰው ካለና የ20 ዓመት ሰው ካለ የ20 ዓመት ሰው ከ10 ዓመት ሰው በደብል ነው ኤጁ ብለን ማውራት እንችላለን ማለት ነው። ስለዚህ ኮምፔር ማድረግ እንችላለን because there's a true zero point ማለት zero age like at birth zero ብለን ኤጅን እንይዛለን and then ይጨምራልና there is a true zero point and you can compare values. so this is a ratio. ስለዚህ ስለ እያንዳንዱ ቫሪያብላችሁ ስታዲ ቫሪያብላችሁ ዲፔንዳንትም ኢንዲፔንደንት ቫሪያብላችሁም you have to know እያንዳንዱ ቫሪያብል መጨረሻ ላይ እንዴት ነው ሜጀር ማድረገው፣ ካታጎሪካል ነው ወይ፣ ካታጎሪካል ከሆነ ኖሚናል ነው ኦርዲናል ነው፣ ኒውመሪክ ከሆነም ደግሞ ኢንተርቫል ነው ሬሾ አትሊስት ኒውመሪክ መሆኑን ኢንጀነራል ማወቅ ራሱ it's one thing ማለት ነው። it's very important. so for our example ስታዲ ቫሪያብሎቻችን ዲፔንዳንት ወይም አውትካም ቫሪያብላችን ማን ነው? ክሊርሊ ሃንድ ሃይጂን ፕራክቲስ ነው። ፕራክቲስ ኦፍ ሃንድ ሃይጂን። ስለዚህ ሃንድ ሃይጂን ፕራክቲስን እንዴት ነው ሜጀር ላድርገው ያሰብኩት እኔ አዲኩዌት ነው ወይስ ኢንአዲኩዌት ነው? instead of saying good ወይም poor
ብዙ ጊዜ እንደ አይነት ቃላቶች ኢንአፕሮፕሪየት ላይሆኑ ይችላሉ። ፑር ማለት የሚሰጠው ኢምፕሊኬሽን may not be appropriate ተብሎ ስለሚታሰብ using other words is preferable. So adequate ነው ወይንስ inadequate ብዬ መክፈል ያሰብኩት ማለት ነው። ስለዚህ ይሄ adequate እና inadequate ኔሞች ናቸው፣ ካታጎሪካል ነው። ስለዚህ this is clearly ኖሚናል የሆነ ሜዠርመንት ነው ማለት ነው። adequate inadequate ብዬ ካታጎራይዝ አደረኩት። አንዱ ከአንዱ ጋር ተፈጥሯዊ ኦርደር የለውም። አንዱ ከአንዱ ቀድሞ አይመጣም። they are not numbers, so it's a category. What kind of category? It's a nominal data. The second category independent variableችን ማን ነው የሚሆነው? ሶሺዮ ዴሞግራፊክ ማን ነው? ኮንሴፕቹዋል ፍሬምወርካችን ላይ ጨርሳ ነው መተናል። ሶሺዮ ዴሞግራፊክ ካራክተሪስቲክሶች አሉ ብለናል። ኤጅ፣ ሴክስ፣ ኤጁኬሽን፣ ወርክ ኤክስፒሪየንስ፣ ኢንካም። The other category ማን ነው? attitude towards hand hygiene practice. And the third, knowledge of hand hygiene practice. The fourth category is institute related variable. hand hygiene facility, availability and accessibility. ከዛ training on IPC ብለን አልፈናል። ኮንሴፕቹዋል ፍሬምወርክ ጋር ጨርሰናል። ሶ ኢንዲፔንደንት ቫሪያብል ሊስታችን ጋር ስንመጣ ሜቶዶሎጂ ላይ everything, each and every variable that we wrote on the conceptual framework እዚህ ጋር ኤግዛክትሊ መምጣት አለበት ማለት ነው። እዛ የጻፍነው እዚህ የሌለ ወይ እዚህ የጻፍነው እዛ የሌለ ነገር ሊኖር አይገባም። ኮንሲስተንሲ ሊኖር ይገባል in our variable listing. ኮንሴፕቹዋል ፍሬምወርክ ላይ ከዚህ የተለየ ነገር ቤኔፊቱ ምንድነው? ሪሌሽንሺፕ ማሳየት እንችላለን። አንዱ ከአንዱ ኢንዲፔንደንቶች እርስ በርስ ያላቸውን፣ እንደገና ኢንዲፔንደንቶች ከዲፔንደንቱ ጋር ያለው። እዚህ ጋር ደግሞ ስንመጣ የዚህ ቤኔፊት ደግሞ ምንድነው? ሜዠርመንት ስኬላችንን ማሳየት እንችላለን ማለት ነው። እዚህ ጋር ኢን ብራኬት በፈለግነው ወይ ሜዠርመንት ስኬላችንን እናሳይ እንችላለን ማለት ነው። ግን the same thing እዛ የጻፍነውን እዚህ አምጥተን እንጽፋለን። there shouldn't be discrepancy between the two ማለት ነው። ስለዚህ እዚህም ጋር ስናመጣ በካታጎሪ እዛ በቦክስ በካታጎሪ ቁጭ ብሏል። እዚህም በካታጎሪ ነው የምናስቀምጠው። ሶሺዮ ዴሞግራፊክ ብለን ከስር ሰብ ካታጎሪስ እንደዚህ እያለን ሲሚላር መሆናቸውን ማየት መቻል አለብን ማለት ነው። So the last subsection is operational definition. So what's operational definition? Operational definition ማለት is a process of operationalizing a given concept or variable. It's important to define your variable that require definition for your particular study. So let's see it. Operational definition ማለት it's not a standard or scientific definition. With example ብናየው it's preferable. Variables that need operationalization. ስለዚህ operational definition one thing ነው። standard definition ማለት አይደለም፣ scientific definition ማለት አይደለም። for a given word የምንሰጠው standard ወይም scientific definition ሳይሆን ለኛ ስተዲ particularly የተለየ ዴፊኒሽን ሊኖረው የሚችል ነገር ዲፋይን የምናደርግበት ቦታ ነው። ሶ ምን አይነት ቫሪያብሎች ናቸው ኦፕሬሽናላይዝ መደረግ የሚፈልጉት? the first one variables with values to be measured. እነዚህ ሜዠር የሚደረግ ቫልዩ ያላቸው ለምሳሌ ኖሌጅ፣ አቲቲዩድ፣ ፕራክቲስ ስንል እነዚህ ሜዠር የሚደረጉ ነገሮች ናቸው። ስለዚህ ኖሌጅ ማለት ምን ማለት ነው በእኛ ስተዲ፣ ኖሌጅ ማለት ምን ማለት ነው በእኛ ስተዲ ብለን ማሳየት አለብን። ኦፕሬሽናል ዴፊኒሽን በሚለው ሴክሽን ውስጥ ኖሌጅ ኦፍ ሃንድ ሃይጂን ፕራክቲስ እንልና ይሄ ማለት ከሚጠየቁት ሃንድ ሃይጂን ፕራክቲስ እውቀትን አሰስ ለማድረግ WHO ካዘጋጀው 15 ጥያቄ ውስጥ 9ኙንና ከዛ በላይ የመለሰ አዲኩዌት ኖሌጅ አለው ብለን እንላለን። ከዛ በታች ሆነ inadequate አለው ብለን እንላለን ብለን የምናስረዳበት ሴክሽን the same for attitude, the same for practice. ስለዚህ እዚህ ጋር ስታንዳርዳይዝድ የሆኑ ቫልዩአቸው ሜዠር መደረግ ያለባቸው ነገሮች ሜዠር አድርገን በስታንዳርዱ የምናሳይበት ቦታ ነው። the other is ምን አይነት ቫሪያብሎች ናቸው ኦፕሬሽናላይዜሽን የሚፈልጉት other than values to be measured? variables with different definition. ለምሳሌ አንድ ነገር በተለያየ መንገድ ሜዠር ማድረግ ሊቻል ይችላል። ስለዚህ በተለያየ ነገር ሜዠር ማድረግ የምንችለው ነገር ከሆነ አንባቢያችን በየትኛው ነው ሜዠር ያደረጉት ብሎ ዋንደር እንዲያደርግ አንፈልግም። ራዘር እኛ በየትኛው ሜተድ ተጠቅመን ሜዠር እንዳደረግነው አት ዲስ ፖይንት እናወራለን። አንድ አይነት ሜዠርመንት ያለው ቢሆን ማንንም አያምታታም ማለት ነው። ኢትስ ኢዚ። ለምሳሌ እድሜ ቢሆን እድሜን በአመት ነው የቆጠርኩት ልንል አንችልም because there is no other way of measuring እድሜ። more than one type of measurement ያላቸው ቫሪያብሎች ሲሆኑ ግን we have to specify which variable we use። ለምሳሌ ዳያቤቲስን ዲያግኖዝ ለማድረግ ፋስቲንግ ብለድ ሹገር ልንጠቀም እንችላለን ወይም ሄሞግሎቢን A1C ልንጠቀም እንችላለን። ስለዚህ የትኛውን የተጠቀምነው የሚለውን ለአንባቢያችን ማሳየት አለብን። diabetes diagnosis was diagnosed for our study participants using the fasting blood sugar criteria.
ይሄን ያህል ከዚህ በላይ የሆኑትን ዳያቤቲክ አለን፣ ከዚህ በታች የሆኑት ኖርማል፣ ከዚህ እስከዚህ ያሉትን ፕሪ ዳያቤቲክ አለን ብለን እናስቀምጣለን። ሄሞግሎቢን ኤዋንሲ የተጠቀመ ካለ ደግሞ ያንን ያሳያል ማለት ነው። ሶ የትኞቹን ኢን ጀነራል ቫልዩስ ቱ ቢ ሜዠርድ የሆኑትና ዲፈረንት ዴፊኒሽን ሊኖራቸው የሚችሉትን ቫሪያብሎች በሙሉ ከዲፔንዳንትም ከኢንዲፔንደንት ቫሪያብል ሊስትም አውጥተን ኦፕሬሽናላይዝ ማድረግ መቻል አለብን። ኤንድ ላስት ፖይንት ይሄ ኦፕሬሽናላይዜሽን እኛ በራሳችን ፈጥረን የምንጽፈው ነገር መሆን የለበትም። it should be from a standard reference for each and every definition. በቃ this is mandatory። ይሄንን ማድረግ ካልቻላችሁ ጥናታችሁን ማንም አይቀበላችሁም። ለምሳሌ ፕራክቲስ ኦፍ ሳምቲንግ ብላችሁ አሰስ ልታደርጉ ከሆነ ፕራክቲስን አሰስ የምታደርጉበት ቱል ስታንዳርዳይዝ መሆን አለበት። እኛ ከራሳችን ጥያቄ ፈጥረን ጠይቀን ራሳችን ሌብል አድርገን የምናልፍ ከሆነ ተቀባይነቱ ኢንተርናሽናሊ ናሽናሊ ወደ ጆርናሎች ለማሳተም ብንል ያንን ውጤት ዲሲዥን ሜከር ውሰድና ተጠቀም ብንለው ለመጠቀም አይችልም ማለት ነው፣ አይፈልገውም። አንድ ነገር ስታንዳርድ ይኖራል። በናሽናል ደረጃ ሊሆን ይችላል፣ በኢንተርናሽናል ደረጃ ሁሉንም የሚያስማማ ቁጥር ይኖራል። ለምሳሌ ሲምፕል ኤግዛምፕል አንድ ተማሪ ኤ ያመጣ ስላችሁ አውቶማቲካሊ 85 እና ከዛ በላይ እንደመጣ ታውቃላችሁ። ለምን? በቃ this is a standard ፊክስድ የሆነ ነው። አንድ ተማሪ 85 ጥያቄ ከመለሰ እውቀቱ ማነው ኤ ብለን እንሰጠዋለን። ኤ መስጠታችን ኢምፕሊኬሽናችን 85 ከመቶ ካመጣ ወደ ሪል ላይፍ ሄዶ በጥሩ ሁኔታ ስራ ላይ ፐርፎርም ለማድረግ የሚያስችል እውቀት ነው ብለን ስለምናስብ ኤ እንላለን። ኤ ማለት ኢንዳይሬክትሊ 85 እና ከዛ በላይ ነው እንላለን። ስለዚህ ይሄ እኔ የሆነ ጥናት እያጠናሁኝ ትምህርት ቤት ውስጥ ያሉ ተማሪዎች ግሬዳቸው ብዬ ከ60 ጀምሮ ኤ ባደርግ ከዛ በቃ የዚህ ክላስ 90%ቱ ስማርት ናቸው they are able ኤን ዲፋይን ያደረጉበት ወይ ከ60 ጀምሮ ከሆነ ማንም አይቀበለኝም because this is my personal definition እንጂ ስታንዳርድ አይደለም። ስለዚህ ምን ጊዜም if possible ኢንተርናሽናል ያሉ ዴፊኒሽኖች እናንተ በህዝብ ዙሪያ የምትሰሩ ከሆነ የደብሊውኤችኦ ዴፊኒሽን አለ። ብዙ ጊዜ ደብሊውኤችኦ እንደዚህ አይነት ለፐብሊክ ሄልዝ ኮንዲሽን የሚሆን ለሜዲካል ኮንዲሽንስ ስታንዳርድ ዴፊኒሽኖች አሉት። በኢንተርናሽናል ሌቭል ቢቀመጥ ሲቀጥል ደግሞ በዴቨሎፒንግ ካንትሪ ሴታፕ ተብሎ በዴቨሎፐር ተብሎ ስለዚህ ኢንተርናሽናል ብናጣ ለዴቨሎፒንግ ካንትሪስ ተብሎ ወጣ ስታንዳርድ መጠቀም አለብን። የሱ የዴቨሎፒንግ ካንትሪ ካጣን ደግሞ ናሽናሊ የኛ ፌደራል ሚኒስትር ኦፍ ሄልዝ ያወጣውን ስታንዳርድ መጠቀም አለብን ሶዛት ትክክለኛ ውጤት እንድናመጣ። ስለዚህ ኖሌጅን ዲፋይን ስናደርግ በጣም ብዙ የሚገኙ ሚስቴክስ ኖሌጅ፣ አቲቱድ፣ ፕራክቲስ ሰዎች ከራሳቸው ሪፈረንስም ስትወስዱ ስታንዳርድ ነው መሆን ያለበት። ይሄንን ሪፈረንስ ሰዎች ከሌላ ሊትሬቸር ወሰድን ይላሉ። ሌሎች ሰዎች ያጠኑትን ጥናት ስታነቡ የእነሱን አሰስ ያደረጉበትን ቱል ከየት አመጡት ብላችሁ የእነሱን ሪፈረንስ መፈለግ አለባችሁ እንጂ አሲቴዝ ኡጋንዳ ውስጥ ኖሌጅን እንደዚህ አሰስ አድርገው ያጠኑ ሰዎች አላችሁ ብላችሁ የእነሱን መጠቀም አትችሉም። where do they get it? ኡጋንዳውያኖቹ ከየት አምጥተው ሰሩት? ምናልባት እነሱ ጥናት ላይ ሪፈረንስ አስቀምጠው ይሆናል። ትክክለኛውን መቀመጥ አለበት ትክክለኛውን ፕሮሲጀር ተከትሎ የተደረገ ፐብሊኬሽን ከሆነ። ስለዚህ እዛ ላይ ከፈለጋችሁ የእነሱ ሪፈረንስ ትሬስ አድርጋችሁ ከማን የወሰዱት የሚለውን ሊንኩን ተጭናችሁ ፈልጋችሁ ትሬስ እያደረጋችሁ መሄድ ትችላላችሁ። ስለዚህ ኮመንሊ የምናገኘው ሚስቴክ ይሄ ነው። ኖሌጅ፣ አቲቱድ፣ ፕራክቲስ በተለይ እንደዚህ ነገሮች ላይ ኦል አዘር ሜዠረብል ቫሪያብልስ ላይ ራንደም የሆኑ ዴፊኒሽኖች ይመጡና where do you get this ሲባል ከሆነ ሀገር ፐብሊኬሽን we don't accept that that's not standard። አንድ ሰው የሰራው ስተዲ ስታንዳርድ አይደለም። ቅድም እንዳየነው አንድ ኤቪደንስ ጀነሬት ሲደረግ ከኬዝ ሪፖርት የተነሳ ነገር አድጎ ኤክስፐሪመንታል ዲዛይን አልፎ ሜታ አናሊሲስ ሆኖ በየሀገሩ የተሰሩ ጥናቶች በተለያየ ፖፑሌሽን የተሰሩ ጥናቶች ተሰብስበው ነው እንዲህ አይነት ከት ኦፍ ፖይንት የሚወጣው። ሁሉም ፕሮሰስ በዚህ አልፎ ነው የሚመጣው። ስለዚህ በዚህ ፕሮሰስ አልፎ የመጣ ስታንዳርድ ነው እንጂ መጠቀም ያለባችሁ ሳም ሃየር ኦፊሻል ጥናት አካሄዱ ያመጣው። ደብሊውኤችኦ ስለሆነ አውት ኦፍ ሪስፔክት አይደለም የምንቀበለው። ደብሊውኤችኦ ከት ኦፍ ፖይንቶችን ሲያወጣ የሄደበት ፕሮሰስ አለ። ብዙ መልቲናሽናል ዳታዎችን ሰብስቦ ይሄ ጥሩ በቂ ከት ኦፍ ፖይንት ነው ብሎ ሲያወጣ ነው። ለምሳሌ ብለድ ፕሬሸርን ካታጎራይዝ ስናደርገው 140 በ90 ጀምሮ ሃይፐርቴንሽን ነው ሲል የአንድ ስተዲ ይዞ አይደለም። አፍሪካ ሀገር ውስጥ ዩሮፕ ውስጥ all other part of the world የተሰሩ ጥናቶችን ሰብስቦ የትኛው ከት ኦፍ ፖይንት ላይ ነው ኮምፕሊኬሽኖች ሰውነታችን ላይ ኦርጋን ሲስተማችን ላይ ተጽዕኖ የሚመጣው የሚለውን ከጠና በኋላ ያወጣው ካታጎሪ ነው። ስለዚህ እንደዚህ አይነት ኢንስቲትዩሽንስ እንደዚህ አይነት መልቲ ሴንተር ስተዲ ሰርተው እንደዚህ አይነት ከት ኦፍ ፖይንት የሚያወጡልን ኢንስቲትዩሽኖች የሚሰጡን ነገር ነው መጠቀም ያለብን እንጂ አውት ኦፍ ፖኬት የራሳችንን መጠቀም አንችልም። ሶ ፎር ኤግዛምፕል ማን ነው ኦፕሬሽናል ዴፊኒሽን የሚፈልገው? ስለዚህ ኦፕሬሽናል ዴፊኒሽን ሰጡ ስትሉ መጀመሪያ ኦል ዩር ቫሪያብልስ
ጻፋችሁ ለራሳችሁ all variables from the dependent independent variables ይሄን በሙሉ አውጡ መጀመሪያ ጻፉ ለራሳችሁ ከዛ go one by one go through each and every variable so practice of hand hygiene definition እንትን ይፈልጋል አይፈልግም clearly ይፈልጋል practice ነው hand hygiene practice ምን ማለት ነው የሚለው ዲፋይን ማድረግ አለብን so WHO hand hygiene በዚህ መልክ ዲፋይን ያደርጋል hand hygiene practice ማለት ፔሸንት ከመንካታችን በፊት ከነካን በኋላ ከእንደዚህ አይነት ፕሮሲጀሮች በፊት የምናደርገው እንደዚህ አይነት ፕራክቲሶች ናቸው ይሄ ከላይ እያወራ ነው መተናል እንትን ላይ ማለት ነው ኢንትሮዳክሽን ላይ ምናምን እንደዚህ ባክግራውንድ ላይ እያወራ መተናል ናው አክቹሊ አንድ ሰው ፕራክቲስ አደረገ አላደረገም ልንል ነው ስለዚህ አደረገ አላደረገም ልንል ስንል የፕራክቲስ ጥያቄዎች ይኖሩታል አሁን WHO ጋይድላይን ብታዩ አለው ጥያቄ questions አሉ እነዛን questionዎች ከዚህ ይሄን ያሉን የመለሰ adequate practice ነው ይሄን ያሉን የመለሰ inadequate ነው ስለዚህ ያንን ዴፊኒሽን እዚህ ጋር አምጣችሁ out of ይሄን ያሉን questions ይሄንን ፐርሰንቱን ወይም ደግሞ rather በቁጥር ከ15ቱ ይሄን ያሉንና ከዛ በላይ የመለሰ adequate practice እንላለን the rest inadequate እንላለን ብላችሁ ታስቀምጣላችሁ ከዛ ከዴፊኒሽኑ በቅንፍ ሪፈረንሳችሁን ታስቀምጣላችሁ ለቁጥር ለምሳሌ 3 ቁጥር 10 ቁጥር ይሄ እንትን ሪፈረንስ ሳይቴሽን ስታይል ሊትሬቸር ሪቪው ላይ እንዳየነው ታስቀምጣላችሁ ማለት ነው ከዛ ትመጣላችሁ ኤጅ ዴፊኒሽን ይፈልጋል አይፈልግም አሁን ኤጅን ዲፋይን ማድረግ ሬሌቫንት አይደለም ሴክስ አይፈልግም ኤጁኬሽናል ሌቭል አይፈልግም ወርክ ኤክስፒሪየንስ አይፈልግም ኢንካም አይፈልግም አቲቲዩድ towards hand hygiene practice ይፈልጋል ሹር ይፈልጋል አቲቲዩድ ምን ማለት ነው how do you measure attitude ምን አይነት ጥያቄ ነው የሚጠይቁት ከየት የመጣ ጥያቄ ከስንቱ ጥያቄ ስንቱን የመለሰ ነው favorable unfavorable attitude ያለው ምንለው እያለን እንሄዳለን ኖሌጅ ይፈልጋል ሹር ይፈልጋል it is something measurable so knowledge of hand hygiene practice እንዴት ነው አሰስ ማድረገው with how many questions standardized የሆኑ questions ከዛ ውስጥ ስንቱን የመለሰ እለዋለሁ ጥሩ እለዋለሁ ወይንስ በቂ አይደለም እለዋለሁ የሚለውን ማውራት አለብን ምናልባት ሁሉ ጊዜ ይሄንን ፕራክቲስ ኖሌጅ እና አቲቲዩድ ላይ ስንሄድ ግዴታ ከቶፍ ፖይንት ግዴታ አይደለም አንዳንዴ just the simple numbers ማስቀመጥ እንችላለን ከዛ በፐርሰንት በቃ አስቀምጠን የምንሰራውን ፎርም ኦፍ አናሊሲስ ዲፍረንት ይሆናል አሁን አድቫንስድ ባዮስታቲስቲክስ ስትማሩ ታዩታላችሁ how to choose analysis method based on your variable measurement የሚለውን ስታዩ it will be clear so institution related variable ጋር እንምጣ hand hygiene facility availability እና accessibility does it need definition yes ይሄ እኔም ማንም ሰው ሲያነበው ልክ እንደ ኤጅ ማለት ምን ማለት ነው ሁላችንም ያስማማናል ኤጅ ሴክስ ምን ማለት ነው እነዚህ ቫሪያብሎች ማንም አስረዱኝ የሚለው ነገር የለውም it's clear የሆነ ነገር ነው how about this availability clearly define መደረግ አለበት ምን ማለት ነው availability ማለት ምን ማለት ነው በአንድ ኢንስቲትዩሽን hand hygiene facility available ነው በቃ ምን ነው ምን ሲሆን ነው how do you define availability define መደረግ አለበት accessibility ምን ማለት ነው define መደረግ መቻል አለበት ሌላው training on infection prevention and control ላይ ይሰጣል አይሰጥም ሊሆን ይችላል ጥያቄዎቹ ከተሰጡ በሳምንት እንት ይሰጣል ነው ሶ ይሄ ኢንተርፕሬሽን አይፈልግም የተለየ ሰዎችን የምናስረዳበት ነገር የለውም ስለዚህ እንደዚህ አድርገን ቫሪያብሎቻችን ጽፈን ከቫሪያብሎቻችን ውስጥ የትኛው ዴፊኒሽን ይፈልጋል ኦፕሬሽናላይዜሽን ይፈልጋል ሜዠር የሚደረገው የትኛው ነው ከአንድ በላይ ሜዠርመንት ኖሮት ስፔሲፊካሊ የተጠቀምኩትን ማሳየት የሚያስፈልገኝ የሚለውን ለይቶ ማውጣት ያስፈልጋል from both the dependent and independent variable lists ማለት ነው so this is the end of methodology part 1 we will continue methodology part 2 in the next lecture see you then